ክቡራትና ክቡራን እንግዶች ስድስተኛውን የክቡር ጠቅላይ ሚኒስትሩ በ2015 የቀረቡ ንግግሮችና መልእክቶች የያዘ መጽሐፍ ላይ ሙያዊ ውይይት ለማካሄድ በተዘጋጀው በዚህ መርሃ ግብር ላይ ስለተገኛችሁ እናመሰግናለን። ይህ መድበል በውስጡ በሀገራዊ በአህጉራዊና በዓለም አቀፋዊ መድረኮች ክቡር ጠቅላይ ሚኒስትሩ ያደረጓቸው ንግግሮች፣ በብሔራዊና ሃይማኖታዊ በዓላት ወቅት ያስተላልፏቸው በጠቅላላው 91 መልእክቶች እና ንግግሮች ይገኛሉ። በአፋን ኦሮሞ፣ በሲዳምኛ፣ በአረብኛና በእንግሊዝኛ ቀርበው የነበሩ ንግግሮችና መልእክቶችም ተካተዋል። የዛሬው መርሃ ግብርም ስድስተኛው ቅጽ ታትሞ ለአንባቢያን መቅረቡን አስመልክቶ በተመረጡ 6 ንግግሮች ላይ የተጋበዙ ምሁራን አስተያየት እንዲሰጡ ታስቦ የተዘጋጀ ነው። አስተያየታቸውም የንግግሩ ዋና መልእክቶችና ከንግግሩ ልንገነዘበው የሚገባን ወቅታዊና አውዳዊ ጉዳዮች ምን እንደሆኑ እንዲሁም ለንግግሩ መነሻ የሆኑ ተግባራት ለኢትዮጵያ ምን ትርጉም እንዳላቸው የግል ምልከታቸውን ያካፍሉናል። ከእያንዳንዳቸው አስተያየት በፊት ተጋባዥ የሁለተኛ ደረጃ ተማሪዎች አስተያየት የሚሰጥባቸውን ንግግሮች ያነቡልናል። በቅድሚያ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት ቢለኔ ስዩም የመክፈቻ ንግግር እንዲያደርጉልን በአክብሮት እጋብዛለሁ። አመሰግናለሁ። በመጀመሪያ በጠቅላይ ሚኒስትር ጽህፈት ቤት ስም ጥሪያችንና ክብራችሁ ስለመጣችሁ በጣም እናመሰግናለን ለማለት ነው። እንኳን ደህና መጣችሁልን በዚህ ውብ በሆነ ስፍራ። ይሄም ስፍራ የምንገኝበት የአንድ እይታ የህልም ማንጸባረቂያ ነው። ከንግግርም ተነግሮበት እውን የሆነ ቦታ ላይ ነው የምንገኘው ማለት ነው። ይህን ያህል ካልኳችሁ እንግዲህ አሁን የምንገኝበት ስድስተኛው የጠቅላይ ሚኒስትሩ ንግግሮችን የተሰነደ መድብል ወይም መጽሐፍ ይዘን ነው የምንገኘው። ዛሬ ይፋ የምናደርገው ስድስተኛው ከ2015 እስከ 2016 ድረስ ያደረጓቸውን ንግግሮች የያዘ ማለት ነው በአንድ ዓመት ውስጥ። ከዚህ በፊት ስድስት ስላችሁ እንግዲህ ከጠቅላይ ሚኒስትሩ በስራ ገበታ ላይ ከተገኙ ጀምሮ በየአመቱ ላይ እንግዲህ የአመቱን ንግግራቸውን አንድ ላይ አድርገን ይፋ እናደርጋለን። መጋቢት እስከ መጋቢት በሚል 3 እትም ወጥቶ ያውቃል። ከዛ በኋላ የመንግስት ከምርጫ በኋላ የመንግስት መመስረት ቀጥሎ ደግሞ መስከረም እስከ መስከረም በሚል ቀጥለንበታል ማለት ነው። ለምን እንግዲህ ይሄ መጽሐፍ ያስፈልጋል ከተባለ መጀመሪያ መግቢያው ላይ ያለውን ትንሽ ላንብብላችሁና ምንነቱንና ለምንነቱን ሊገልጽልን ይችላል። የአንድ ሀገር መሪ ንግግሮች ቢያንስ 3 ነገሮችን ያመላክታል። የመሪውን አቋምና ሀሳቦች፣ የሀገሪቱን አቅጣጫና ፖሊሲ፣ እንዲሁም የዘመኑን ታሪክና ሁኔታ። በዚህ መጽሐፍ የተካተቱት የ2015 የጠቅላይ ሚኒስትር አብይ አህመድ ንግግሮች የታተሙበት ምክንያት እነዚህን 3 ነገሮች ስለያዙ ነው። የመሪ ታሪክ የሀገር ታሪክ አካል ነው። ይህ መጽሐፍ በኢትዮጵያ ዘመናዊ ታሪክ ውስጥ በ2015 ዓ.ም የተደረጉትን ንግግሮችና የተላለፉትን መልእክቶች በቅደም ተከተላቸው መዝግቦ አስቀምጧል። እነዚህን ንግግሮች ታሪክ አጥኚዎች፣ ፖሊሲ አውጪዎች፣ ስነ ጽሁፍ አጥኚዎች፣ የፖለቲካ ተመራማሪዎች፣ በአጠቃላይ የኢትዮጵያ ነገር የሚገዳቸው ሁሉ ይፈልጓቸዋል። በዚህ መጽሐፍ የታተሙት ንግግሮችና መልእክቶች በቦታ ደረጃ የተለያዩ የኢትዮጵያ አካባቢዎችና የኢትዮጵያ ጉዳዮች ጋር የተገናኙ የውጭ ሀገራትን ይሸፍናል። በጉዳዩ ደረጃ በፖለቲካ፣ ኢኮኖሚያዊ፣ ማህበራዊ፣ ወታደራዊና በውጭ ግንኙነት ጉዳዮች ላይ ያተኩራሉ። ነጻነት መክፈቻው ላይ እንዳለን በቋንቋ ረገድ በአማርኛ፣ በኦሮሚኛ፣ በሲዳሚኛ፣ በአረብኛና በእንግሊዘኛ ቋንቋዎች የቀረቡ ናቸው። በመጽሐፍ ውስጥ በክፍል 1 71፣ በክፍል 2 4፣ በክፍል 3 13፣ በክፍል 4 1፣ በክፍል 5 ደግሞ 2 በጠቅላላው 91 ንግግሮችና መልእክቶችን ቀርቧል ማለት ነው። እዚህ መጽሐፍ ላይ እንግዲህ ዛሬ 6 ነው የተመረጡት ከ91ዎቹ። ከዚህ ጋር ተያይዞ እንግዲህ አንድ ማለት የምፈልገው መግቢያው ላይ እንደተጠቀሰው ይህ መጽሐፍ በዋነኝነት አስፈላጊነቱ እንግዲህ የስራ መመሪያም ነው።
ለተለያዩ ህብረተሰብ ክፍሎች የተለያዩ ባለድርሻ አካላት የጠቅላይ ሚኒስትሩ ንግግር ራሱ እንደ ስራ መመሪያም ሆኖ የሚቀመጥ ነው። ከዚህ ጋርም ደግሞ ተያይዞ ኢንስፓየርም ያደርጋል። የወደፊት እይታችንና ምን ፈልጋትን እቺን ሀገር ወደፊት እንድትሄድበትን የምትፈልግበትን አቅጣጫ ጠቋሚ የሚሆነው ነገሮችን የተቀመጡበት ናቸው። ከዚህ ደግሞ በተረፈ እኛንም ያነቃቃናል። እኛም እንደ ሀገር እንደ ኢትዮጵያውያን ምን ፈልጋትን ሀገር ለማምጣት የራሳችንን ወርት የምንለው ወይም ራሳችንን እንዴት እንደምናይና ወደፊት ደግሞ ራሳችንን መግፋት ወደምንፈልገው አቅጣጫ ያበረታታናል። የሚያበረታቱም ንግግሮች አሉበት፣ የሚያነቃቁም ስራ ውስጥ ያልተሰማሩ ደግሞ ወደ ስራ እንዲሰማሩ የሚገፋፉ ንግግሮች አሉበት ማለት ነው። ከዚህ ጋር ተያይዞ እንግዲህ ይህንን የመጨረሻ ሀሳብ ይገልጽልኛል ብዬ ያሰብኩት አንድ ንግግር አለ። ከዛች ውስጥ ቀንጭቧን ላጋራችሁ ፈልጋለሁ። ይህም ክቡር ጠቅላይ ሚኒስትሩ በደቡብ ምዕራብ ኢትዮጵያ ቤንች ሸኮ ዞን በሄዱበት ወቅት የተናገሩት ነበር እና ገጽ 255 ላይ ሁለተኛው ፓራግራፍ ከደህንነት ይልቅ ብልጽግና ለማየት፣ ከችግር ይልቅ ተድላን ለማየት፣ ከግጭት ይልቅ ሰላምን ለማየት፣ ከእጦት ይልቅ መትረፍረፍን ለማየት የእይታ ለውጥ ያስፈልጋል። የኢማጂኔሽን አቅም ይጠይቃል። ያ የኢማጂኔሽን አቅም ደግሞ በእጃችን ያሉ ወርቆችን ለማየትና ለመገልገል በር ይከፍታል። ከማይታይ ነገር ውስጥ የሚታይ ነገር ፈልቅቆ ማውጣት፣ ያንን የታየውን ነገር ደግሞ ጥቅም ላይ እንዲውል አብሮ መስራት ይጠይቃል። በየቀኑ እንበልጽግ ማለታችን ትክክል እንደሆነ፣ በየቀኑ ለብልጽግና እጅግ ከፍተኛ የሆነ አቅም ያላት ሀገር፣ ትጉህ ህዝቦች ያላት ሀገር መሆኗን እያየ ነው። እንግዲህ ይሄም እንዳልኳችሁ ኢንስፓየር የሚያደርግ መልእክት ነው። ይህንን ካልኩኝ እንግዲህ ወደ ፕሮግራማችን እንድንቀጥል ነፃነት አመሰግናለሁ። እሺ፣ ወደ ውይይቱ ከመግባታችን በፊት አንድ ላጋራችሁ የምፈልገው ጉዳይ አለ። ይሄም በሀገራችንና በውጭ ሀገራት በተለይ የሀገር መሪዎችን ንግግር አሳትሞ ለታሪክ ማስቀመጥ ላይ ያለው ኤክስፒሪየንስ ምንድን ነው፣ ያለው ልምድ ምንድን ነው የሚለውን ነው። የሀገር መሪዎች በየጊዜው የሚያደርጓቸውን ንግግሮች በየአመቱ ወይም በየመንፈቁ በመጽሐፍ አዘጋጅቶ ማቅረብ የተለመደ ነው። በሀገራችን የግርማዊ ቀዳማዊ ኃይለ ሥላሴ ንግግሮች ፍሬ ከናፍር በሚል ርዕስ ወጥነት ባለው መንገድ በሰባት ቅጾች ታትመው ለሕዝብ ቀርበዋል። በተጨማሪም የተመረጡ ንግግሮቻቸው ወደ እንግሊዝኛ ተተርጉመው ስፒችስ ዴሊቨርድ ባይ ሂዝ ኢምፔሪያል ማጀስቲ ኃይለ ሥላሴ ፈርስት ኢምፐረር ኦፍ ኢትዮጵያ ኦን ቬሪየስ ኦኬዥንስ ሜይ 1957 ዲሴምበር 1950 ስምንት ድረስ ያለው ታትመዋል። ይህም በዚያን ወቅት ሀገራችን የሀገር መሪን ንግግር በማሳተምና በማሰራጨት ለትውልድና ለታሪክ የሚጠቅም መረጃ አኑረዋል። ከንጉሠ ነገሥቱ በኋላ እስከ ቅርብ ዓመታት የነበሩት መሪዎች ንግግሮች ታትመው ለሕዝብ ባይቀርቡም በፌዴራል መንግስትና በተለያዩ አብያተ መጻሕፍት ይገኛሉ ተብሎ ይታመናል። ከሀገራችን ደግሞ ወጣ ብለን የሌሎች ሀገራትን የካበተ ልምድ ስንመለከት ከፍተኛ ሀገራዊ ክንውኖችን አስመልክቶ ፕሬዚዳንቶች በተለያዩ ጊዜያት ያደረጓቸው ንግግሮች መድብል ይታተማል። ይህም ከንግግሩ በተጨማሪ ደጋፊ ሰነዶች፣ ማስታወሻዎችና የንግግሩ የመጨረሻ ጽሑፍ ከመዘጋጀቱ በፊት የነበሩ ኢቭን የጽሑፉ ረቂቆች ጭምር ይታተሙበታል። በአሜሪካ የፕሬዚዳንቶች ንግግር ከተዛማጅ ሰነዶች ጋር በተከታታይ መታተም የጀመረው እንደ አውሮፓ አቆጣጠር በ1957 ዓ.ም በብሔራዊ ቤተ መዘክርና ሰነዶች አስተዳደር ከፕሬዚዳንት ሁቨር አንስቶ አሁን እስካሉት ፕሬዚዳንት ባይደን ድረስ ያሉት 15 የሀገሪቱ መሪዎች ስልጣን ላይ እያሉ ንግግሮቻቸው በመጽሐፍ ታትመዋል። እንደውም በአሁኑ ወቅት በየስድስት ወሩ ሁሉ በዓመት ሁለት ጊዜ ይታተማሉ። በሩሲያም የፕሬዚዳንቱ ንግግር በተለያዩ ቅጾች ይታተማሉ። አሁን ቅርብ ጊዜ የወጣው ባለ 3-4 ጥራዝ ያለው ንግግራቸው በሩሲያኛ የተጻፈው ማለት ነው፣ ሲተረጎም ዳይሬክት ስፒች በሚል ርዕስ የቀረበ ነው። ዋናው ጉዳይ የሀገር መሪዎችን ንግግር በየዓመቱ በመድበል አዘጋጅቶ ማቅረቡ ጥቅሙ ምን እንደሆነ ማወቁና መጠቀሙ ነው። የዛሬው ባለሙያዎች የሚሰጡት ትንተና አታያችን ለማጎልበትና ንግግሩ ጽሑፍ ብቻ ሳይሆን ወደ እውቀት የሚቀየር ሀሳብ እንዳለው ለማየት እንድንችል ያግዛል። በዚህ መሰረት አሁን ወደ ውይይታችን እናመራለን። በቅድሚያ ገጽ 21 ላይ በጠቅላይ ሚኒስትር ጽህፈት ቤት አቅራቢያ ለህፃናትና ለወጣቶች የሚሆን የስፖርት ማዘውተሪያ አበርክቶ በሚል ርዕስ የቀረበውን ንግግር ተመርጠው ከመጡት ተማሪዎች መካከል ጳውሎስ ማናዬ የ11ኛ ክፍል ተማሪ ነው።
ንግግሩን ያነብልንና ቀጥሎ ወደ ትንተናው እንሄዳለን። ይህ የከርመንት በጎ ፈቃድ የሥራችን አካል ነው። ይህች አነስ ያለች ሜዳ ለረጅም ጊዜ የሰፈር ልጆች የሚጫወቱባት እኛ አካባቢ የምትገኝ ሜዳ ነች። አቧራማ ነበር። አሁን እንደምታዩት የተሻለ ገጽታ ይዟል። ነገር ግን መልእክቱ ከተማ በህንፃ ብቻ አይገነባም፣ ከተማ በመንገድ በብሎኬትና በመሰረተ ልማት ብቻ አይገነባም። ለልጆቻችን መዋያ የሚሆን ስፍራ ማበጀት ለአንድ ከተማ ውበትና ለማህበራዊ ትስስር አስፈላጊነቱ ከፍተኛ ነው። አንድ ሰው ሰፈሬ ቀበና ነው፣ ጦር ኃይሎች ነው፣ አራት ኪሎ ነው ብሎ ስም የሚጠራው በዚያ ሰፈር ሲጫወት፣ ሲቦርቅ፣ ከጓደኞቹ ጋር ሲውል የሰፈሩን የአነጋገር ዘዬ፣ የሰፈሩን ባህል፣ በሰፈሩ የሚገኙትን ትላልቅ ሰዎች ስም ምግባር ሲያውቅ ነው። አሁን ከሀገር ወጣ ሲል ሰፈሬ ቀበና ነው ሲል ማንን ታውቃለህ ይባላል። የሜዳ ስም ይጠራል። በደመራ ጊዜ ያለውን ጨዋታ፣ በኢድ ጊዜ ያለውን ጨዋታ እየተጋራ ነው። ሰው ራሱን ከአንድ አካባቢ ጋር አጣብቆ አመሳስሎ አቀራርቦ የሚያየው ለዚያ ደግሞ እንደዚህ አይነት ቦታ በጣም ያስፈልጋልና ስንገነባ ህንፃ ብቻ ፓርክ ብቻ ሳይሆን የነገው ትውልድ የሚውልበት ጊዜውን የሚያጠፋበት በመልካም የሚታነጽበት አካባቢ መገንባት ከሁላችንም ይጠበቃል። እንግዲህ አዲስ አበባ ውስጥ ካሉት ኤምባሲዎች 20 ወይም 30 ኤምባሲ ይችን የምትክል ትንሽ ስታዲየም ቢሰራ ሙሉ አዲስ አበባ ውስጥ ወጣቶች መዋያ አይቸገሩም ማለት ነው። ሁለተኛው የግል ሴክተር ባለሀብቶች፣ ህንፃ የሚገነቡ ሰዎች፣ መኪና የሚገዙ ሰዎች መጠንቀቅ ያለባቸው ነገር ለልጆቻችን መዋያ የሚሆን ነገር ካላበጀን እኛ የምንገነባውን ነገር ያፈርሳሉ። ለምሳሌ ባለመኪናዎች አዲስ አበባ ውስጥ ስፖኪዮ ተሰረቀብን ይላሉ። ወደፊትም ማህበረሰብ እንደ ማህበረሰብ ለወል ሀብት ጥበቃ የማያደርግ ከሆነ በፖሊስ ጥበቃ ብቻ ስፖኪዮ መጠበቅ አይቻልም። ስፖኪዮ የምትጠብቀው ልጆች እንዳይሰርቁ፣ ትምህርት ቤት እንዲሄዱ፣ ትምህርት ቤት ሲሄዱ ምግብ እንዳያጡ ምግብ ካቀረብክላቸው፣ መማር ከቻሉ ሰፈር ሲመጡ የሚጫወቱበት የሚገናኙበት ቦታ ካላቸው ተስፋ ይሰንቃሉ። ተስፋ የሰነቀ ሰው ወደ ሌብነት አይገባም። እናም ስፖኪዮ እንዳይሰረቅ የምንፈልግ ሰዎች፣ ቤት እንዳይሰረሰር የምንፈልግ ሰዎች፣ ከኪስ ገንዘብና ሞባይል እንዳይጠፋ የምንፈልግ ሰዎች ወጣቶች መዋያ ያስፈልጋቸዋል። መልካም ነገር ማየት ይገባቸዋል። ሊጋሩት የሚገባ እሴት ተስፋ የሚሰጥና እድገትን የሚያመላክት መሆን አለበት ብለን ካልሰራን በስተቀር ትውልድ መዋያ ካጣ ሰው ህንፃ እያየ ብቻ በደስታ መኖር ያስቸግራል። ሁለተኛው በዚህ አካባቢ እንደሚታየው ገስት ሀውሶችና ህንፃዎች አሉ። እነዚህ ህንፃዎች ለእኔ የውበት ምንጭ መሆን አለባቸው። እኔም ለእነሱ የውበት ምንጭ መሆን አለብኝ። እነሱም እኔን ነው የሚያዩት፣ እኔም እነሱን ነው የማየው። አንዱ ለሌላው ቪው ነው፣ አንዱ ለሌላው መዝናኛ ነው። እኔ ህንፃ ሰርቼ በአካባቢ ልጆች አቧራ ላይ ኳስ የሚጫወቱ ከሆነ፣ ዛፍ የማይተከል ከሆነ፣ ፊት ለፊት ያለው ቤት መስታወት የሚያንጸባርቅ ከሆነ የራሴን ቤት እጠራዋለሁ። የኔን ቤት እንድወደው ጎረቤቴ እኔን መምሰል አለበት። የኔ ቤት በሰላም እንዲያድር የሰፈር ልጆች መዋያ መጫወቻና መማሪያ ስፍራ ሊኖራቸው ይገባል። እናም በበጎ ፍቃድ በድፍን ኢትዮጵያ በርከት ያሉ መዋለ ህጻናት እየተገነቡ ነው። አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች እየተገነቡ ነው። ዛሬ ላይ ከ9 ሚሊዮን በላይ ተማሪዎችን በአገር አቀፍ ደረጃ በቀን 2 ጊዜ እንመግባለን። ፓርኮች እየሰራን ነው። እንደዚህ ያሉ ቦታዎች ደግሞ እየተበራከቱ ሲሄዱ ልጆቻችን መዋያ ሲያገኙ ከጥፋት ይመለሳሉ። የአዲስ አበባ ከተማ ይህንን ስራ እንደ ምሳሌ በመውሰድ እንደሚያስፋፋው በአዲስ አበባ ከተማ ውስጥ ያሉ ኤምባሲዎች ይህንን ስራ እንደ ምሳሌ በመውሰድ እንደሚያስፋፉት፣ ሀብታሞችም እንዲሁ እንደሚያደርጉ ተስፋ አደርጋለሁ። እንደዚህ እያደረግን ከሄድን ትውልድ ይገነባል። እንደዚህ እያደረግን ከሄድን ኢትዮጵያዊነት ፈር እየያዘ መስመር እየያዘ መሰረት እየያዘ ይሄዳል። አሁን ያሉብን መከራዎችና ችግሮች ባልተገነባ ትውልድ ባልተሰራ ትውልድ የሚመጣ መሆኑን አውቀን ነገ ሰላም፣ ብልጽግና እንዲመጣ ከፈለግን መጪውን ትውልድ መገንባት ያስፈልጋል። ለዚህ ደግሞ እንደዚህ ያሉ ነገሮች እጅግ አስፈላጊ ናቸው። ብዙ ዋጋ የሚጠይቅ ሳይሆን ረከስ ባለ መንገድ የተሰራ ነው። የነበረውም የህዝብ ነው፣ የሰፈር ልጆች መጫወቻ ነው፣ አሁንም የነሱ ነው። እኛ ያደረግነው ነገር
ዛፍ ተከልን፣ አጥር አጠርን፣ የተወሰኑ መቀመጫዎችን ሰራንላቸው፣ ሻወር መታጠብ ያዘጋጀንላቸው፣ ይህንን ሰው ሰራሽ ሳር አለበስንላቸው። ባጭሩ ልጆች መጥተው ሲጫወቱ ጉዳት ሳይደርስባቸው በሰፈራቸው በሀገራቸው ኮርተው እንዲሄዱ የሚያደርግና ለሌሎችም ትምህርት የሚሆን ነገር ነው የተሰራው። እንግዲህ ያየነው ነገር እንዲሰፋ አዲስ አበባ ውስጥ 100 200 300 ያስፈልጋል፣ በየሰፈሩና በየትምህርት ቤቱ። ብዙዎች ይህንን ስራ እንደ ምሳሌ ወስደው እንዲረባረቡና ትውልድ እንድናንጽ፣ ትውልድ እንድንገነባ፣ ተስፋ እንድንሰንቅና ወደ ላቀ ደረጃ ለመሸጋገር እንድንዘጋጅ ነው አደራ ማለት የምፈልገው። በተደጋጋሚ እንዳልኩት ስለ ኢትዮጵያ ያላቸው ትርጓሜ እኛ ካለን ጋር በጣም የተለያየ ነው። ብዙዎች የሚያወሩት ስለ መራባችን ነው፣ እኛ የምናወረው ስለ መበልጸጋችን ነው። ብዙዎች የሚያወሩት ስለ መድሄታችንና መሰረዳችን ነው፣ እኛ የምናወረው ብዙዎችን መሳብ የሚያስችል አቅም ያላት ኢትዮጵያ እንዳለችን ነው። የማንኛው አሸንፎ እንደሚወጣ አብረን እናያለን። ኢትዮጵያ ትበለጽጋለች፣ የኢትዮጵያ ሰላም ይረጋገጣል፣ የኢትዮጵያ ልጆች ይፈጥራሉ፣ በሳይንስ ይታነጻሉ። የበለጸገች ያደገች የአፍሪካ ኩራት የሆነች ኢትዮጵያን ለልጆቻችን ለማስረከብ ነው የምንጣጣረው። የሚሆነውም እሱ ነው። እናም እጅግ አድርጌ አመሰግናለሁ። ደስ ብሎኛል። ልጆቻችን መልካም ጊዜ ይሁንላችሁ። ተጫውተው ጠንክረው በርትተው ሀገር ለመጠበቅ ለመርዳት ለማነጽ የሚበቁ ያድርጋቸው። አመሰግናለሁ። ጥቅምት 17 ቀን 2015 ዓ.ም አዲስ አበባ። ጳውሎስን እጅግ በጣም እናመሰግናለን። በዚህ የንግግር ጽሑፍ ላይ አስተያየት የሚሰጡን ዶክተር ቤዛ ግርማ ተክለ ዮሐንስ ናቸው። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በሕክምና ትምህርት ያገኙ ሲሆን በሕክምናና በዓለም አቀፍ ጤና የትውልድ ሀገራቸውን ካገለገሉ በኋላ ለከፍተኛ ትምህርት ወደ እስራኤል በመጓዝ በኢንተርናሽናል ማስተርስ ኢን ፐብሊክ ሄልዝ ተቀብለው በአሁኑ ሰዓት የጤና ሚኒስቴር ጽህፈት ቤት አማካሪ በመሆን እያገለገሉ ይገኛሉ። ዶክተር ቤዛ እንግዲህ ከጤናና ከጤና አጠባበቅ አንጻር እነዚህ የስፖርት ማዕከላት ወይም የስፖርት ሜዳዎች ጥቅማቸውን ለማየት እንሞክራለን። በመጀመሪያ እንግዲህ ቤዚክ የሆነ ከአጠቃላይ የአካል ጤና ማበረታታት አንጻር ትልልቅ የሆኑና ክሩሻል የሆኑ ጥቅሞች አሏቸው እነዚህ የስፖርት ማዕከላት። እንደሚታወቀው አሁን ቅርብ ጊዜ ባለን ዳታ መሰረት 1/3 የሚሆን የኢትዮጵያ ሕዝብ ተላላፊ ባልሆኑ በሽታዎች እየተጠቁ ይገኛሉ። ይሄ ማለት ደግሞ ብዙ ስራ ይጠብቀናል ማለት ነው እና ከእሱ አንጻር እንደዚህ አይነት የስፖርት ፊልዶችን ሞር እየገነባን በምንሄድበት ጊዜ ተላላፊ ያልሆኑ በሽታዎችንም ታክል እያደረግን ነው ምንሄደው። ይሄ ማለት ከመጠን ያለፈ ውፍረት፣ የልብና የደም ስር በሽታዎችን ወይም ካርዲዮቫስኩላር ዲዚዝስ የምንላቸውን፣ እንዲሁም የስኳር በሽታ ተጋላጭነትን እንቀንሳለን ማለት ነው። ይሄ ደግሞ በአንድም በሌላ መልኩ ቀጣይነት ያለው የጤና ውጤቶችን ወይም ሄልት አውትካሞችንም እንዲሁ እያሻሻልን እንሄዳለን ማለት ነው። ከዛ በተጨማሪ እንግዲህ የአእምሮ ጤናን በተመለከተ እንደዚህ አይነት የፕላትፎርሞች ወይንም ደግሞ የስፖርት ፊልዶችን በተለየ መልኩ እየገነባን በምንሄድበት ጊዜ ህጻናትና ወጣቶች ፕላትፎርም ይኖራቸዋል እንቅስቃሴ ለማድረግ። ጋር ደግሞ ለአእምሮ ጤና ኢንዶርፊን የምንለው ኒውሮ ትራንስሚተር ወይም ኬሚካል አለ ከአንጎል የሚመነጭ እና ሞር በእንቅስቃሴ ባደረግን ቁጥር ሪሊዝ የመደረግ አቅሙ የበለጠ እየጨመረ ይመጣል። ያ ማለት ደግሞ ከሜንታል ዌልቢንግ አንጻር ወይም ደግሞ ከአእምሮ ጤና አንጻር ስትረስን የመቋቋም አቢሊቲያቸው ለልጆቹ እየጨመረ ይመጣል። ይሄ ደግሞ ላይፍ ስታይል በሆነ ቁጥር ወይም ደግሞ የህይወት ልምዳቸው በሆነ ቁጥር ወደፊትም ከአእምሮ አንጻር የሚመጡ ችግሮችን የሜንታል ሄልስ ፕሮብለሞችን ታክል እያደረግን ነው ማለት ነው። ሌላ ደግሞ የጭንቀት ሆርሞን ተብሎ የሚታወቅ ኮርቲሶን የሚባል ሆርሞን አለ እና ይሄ ደግሞ ሰውነት ለጭንቀት የሚሰጠው ሪስፖንስ ነው። ስለዚህ ስፖርት እንቅስቃሴን ባዘወተርን ቁጥር ያ ኮርቲሶን ሆርሞን እየቀነሰ ይመጣል። ከቀነሰ ደግሞ ሰውነታችን በተሻለ መንገድ ለስትረስ ሪስፖንድ ማድረግ ወይም ደግሞ ለስትረስ የሚሰጠውን ምላሽ የተሻለ እየሆነ ይመጣል። ይሄ ማለት በዲፕሬሽን፣ በአንዛይቲ፣ በተለያዩ የአእምሮ ጤና እክሎች ምክንያት የምናጣውን ሰው እየቀነስን እንመጣለን ማለት ነው። ከዛ ውጭ እንግዲህ ስሜታቸውን ህጻናትም ሆኑ ወጣቶች በእንደዚህ አይነት አክቲቪቲዎች ላይ ኢንጌጅ ካደረጉ ኢንጌጅ የሚያደርጉት ደግሞ የፕላትፎርም ሲፈጠርላቸው ነው። ኢንጌጅ ካደረጉ ስሜታቸውን ያላቸውን ኤነርጂ ትክክለኛ በሆነ መንገድ
ሪሊዝ ማድረግ የሚችሉበት ፕላትፎርም ይሆናል። ስለዚህ ወደ ሱሶች ውስጥና አላስፈላጊ የሆኑ ልምዶች ውስጥ አይገቡም ማለት ነው። ይሄ ማለት ማንኛውም ውጥረቶችን በብቃት እንዲያልፉ የህይወት ፈተናዎችን ለመቋቋም የሚሆን ጤናማ የሆነ ሪስፖንድ ሜካኒዝም ወይም ኮፒንግ ሜካኒዝም ይኖራቸዋል ማለት ነው። ከዛ በተጨማሪ እንግዲህ ስለ ጤና ቀጥታ ያለውን ኢፌክት አውርተን ሶሻል ዲተርሚናንትስ ኦፍ ሄልዝ የምንላቸው አሉ። ይሄ እንግዲህ በኮቪድ ጊዜ ያሳየን ነገር አንድ በሽታ ሲመጣ ከጤና በላይ ብዙ ነገሮችን ይነካል። ትምህርት፣ ኢኮኖሚ እና ሌሎች ነገሮችንም ሶሳይታል ቫሊዎችንም መዝበል ማለት ነው። እነዚህ ስፖርት ማዕከላት እንግዲህ ህጻናትም ሆኑ ወጣቶች በተሳተፉ ቁጥር በእነዚህ ስፖርት ፊልዶች ላይ በተሳተፉ ቁጥር የባለቤትነት ስሜት በማህበረሰብ ውስጥ ሴንስ ኦፍ ቢሎንጊንግነስ የምንለውን እያዳበሩ ይመጣሉ። ይሄ ማለት ወዳጅነቶችን፣ ትስስሮችን ይጨምራል ማለት ነው። ይሄ በአንድም በሌላ መልኩ የአእምሮ ጤናቸውንም ይሆናል የፊዚካል ሄልስ እንዲሁም በአጠቃላይ የሰውነት ጤናቸው ላይ ጥሩ የሆነ ኢፌክት አለው ማለት ነው። ከዛ በተጨማሪ እንግዲህ ወንጀልን ለመከላከል መጽሐፉ ላይም በደንብ ተገልጿል። ወንጀልን ለመከላከል አማራጭ የሆኑ መንገዶችን ወይም ተግባራትን በመፍጠር ከወንጀል ነፃ እንዲሆኑ ያደርጋቸዋል እንደዚህ አይነት ፕላትፎርሞች። ሌላኛው ፖይንት ደግሞ ምንድነው? ትምህርት ላይ ነው። እንግዲህ ከፎርማል ከምንለው ኤዱኬሽን ወይ ከፎርማል ከምንለው ትምህርት ውጪ እንደዚህ አይነት ፕላትፎርሞች ለህይወት አስፈላጊ የሆኑ ክህሎቶችን እንደ ቲም ወርክ፣ ዲስፕሊን፣ አመራር ወይም ሊደርሺፕ የምንላቸውን ነገሮች የሚማሩበት ፕላትፎርም ነው። ኢንፎርማል የሆነ ለርኒንግ ከእንደዚህ አይነት ኤክስትራ ከሆኑ ካሪኩላር አክቲቪቲዎች ነው የሚመጡት እና በበለጠ መልኩ ባስፋፋን ቁጥር ያንንም እንደ ሚን ታይም እያስፋፋን ነው የምንሄደው። ልጆቹም እነዚህ የሚያስፈልጉት ክህሎቶችን እየተማሩ ይቀጥላሉ ማለት ነው። አንድ ሌላ ከሶሻል ዲተርሚናንትስ ኦፍ ሄልዝ ብዬ ከጠቀስኳቸው ውስጥ ኢኮኖሚክ ቫሊዎቹን ለማንሳት ከሄልዝ ጋር ስለሚገናኝ ምንድን ነው ኢንዳይሬክትሊ በወጣቶች ልማት ላይ ኢንቨስት ማድረግ ማለት ጤናማ የሆነ እዛ ላይ ይሰመረበት በደንብ ጤናማ የሆነ የበለጠ ውጤታማ የሰው ኃይልን ለማፍራት እና ከዛም ደግሞ ፕሪቨንቲቭ የሆኑ በሽታዎችን ወይም መከላከል የምንችላቸውን በሽታዎችን ቅድም የጠቀስኳቸውን እነሱን በመከላከል የጤና ሪሌትድ የሆኑትን ወጪዎችን እንቀንሳለን። ይሄ ማለት እንግዲህ ባይ ዲፎልት ኢኮኖሚክ የሆነ ወይም ኢኮኖሚያዊ ጥቅማጥቅሞችን የሚያስገኛል ማለት ነው። ለማጠቃለያ ያህል እንግዲህ ሁላችንም ባለድርሻ አካላት ያንን ለማሳካት አንድ ላይ ሆነን መስራት መቻል አለብን። አመሰግናለሁ። ቴንክ ዩ ቨሪ ማች ዶክተር ቤዛን እጅግ በጣም እናመሰግናለን። ከዚህ በመቀጠል የሚቀርበው በብላቴ ወንዝ ተፋሰስ የተካሄደ ልማት ጉብኝት ላይ የቀረበ ንግግር ነው። ገጽ 49 ላይ ነው ያለው። ይህንን የሚያነብልን የ11ኛ ክፍል ተማሪ የሆነው ናትናኤል ባህሩ ይሆናል። ዛሬ እያየን ያለነውን የብላቴ ፍራፍሬ የእርሻ ማሳን ከ7-8 ወራት በፊት የማየት እድሉ ገጥሞኝ ነበር። ያኔ ስናየው እርሻው ውስን በሆነ ሄክታር መሬት ላይ ስለነበር ተጨማሪ እንዲስፋፋ አቅጣጫ ስለሰጠን ስራው ምን ላይ እንደደረሰ ለማየት ነው ዛሬ መጣ ነው። እንግዲህ ዛሬ ስናይ እንድናስታውስ ያደረገን ነገር አንድ የሚገርም አባባል መጽሐፈ ምሳሌ ላይ አለ። እጅግ የሚገርም አባባል ነው። በድሆች ማሳ ላይ ብዙ ሲሳይ አለ፣ በፍርድ መጉደል በተነሳ ግን ይጠፋል ይላል። በድሆች ማሳ ላይ ብዙ ሲሳይ አለ፣ የሚትረፈረፍ ፍሬ አለ። ያ ፍሬ እንዳይታጨድ እንዳይበላ ለውጤት እንዳይበቃ የሚያደርገው የፍርድ መጓደል ነው የሚል እሳቤ አለው። በኢትዮጵያ ማሳ ላይ በኢትዮጵያ እርሻ ላይ እጅግ በሚያስገርም ሁኔታ ብዙ ሲሳይ አለ፣ ብዙ ፍሬ አለ። ኢትዮጵያን ከፍሬዋ ተቋዳሽ እንዳትሆን ከፍሬዋ በልታ የምትጠግብ እንዳትሆን ለማኝ እንድትሆን ያደረጋት ነገር የፍርድ መጓደል ነው። ዜጎችን በእኩል ዓይን አለማየት፣ ወንድማማችነትን አበርትቶ አለማየት፣ ጥላቻን መዝራት፣ ጸብን መዝራት፣ መገፋፋትን መዝራት ከመብዛቱ የተነሳ ነው። ከዚህ ብንቆጠብ ብላቴ ሁላችሁም እንደምታውቁት በረሃ ነው፣ የሚሞቅ በረሃ ነው። እንኳን ልትቆምበት እጅግ የሚሞቅ የውሃ ችግር ያለበት የወባ በሽታ የሚገኝበትና ወታደር ማሰልጠኛ ካምፕ የነበረበት አካባቢ ነው። ባለፈው ዓመት ገደማ ነው ይህ ወታደራዊ ካምፕ ዙሪያው በሙሉ ወደ እርሻ ይቀየር ያለው። ዛሬ ምን እያየን ነው? ሙዝ፣ ፓፓያ፣ አቮካዶ፣ ሎሚ፣ መንደሪን፣ ሮማን፣ የወይን ፍሬ፣ ያላየነው ፍራፍሬ አይነት የለም። ሁሉም ደግሞ አስደማሚ ነው። ባለቤቱ እንደነገረን በቀን በርከት ያሉ መኪናዎችን ይጭናል።
የቀን ገቢ 3-4 ሚሊዮን ብር ገደማ ነው ያለው። በኢትዮጵያ ውስጥ በብዙ ቦታ ይህንን ማድረግ ይቻላል። በረሃ ነው ብለን የጣልነው ቦታ ብዙ ነው። ከምንሰራበት የማንሰራበት ቦታ ይበልጣል። ስራ መስራት ስንችል፣ መልማት ስንችል፣ ማደግ ስንችል ከተማ ውስጥ ስራ ፈትሆነን የምንጨቃጨቅና የምንገፋፋ የምንበላላ ለምን እንሆናለን? ለምን ማስተዋል እናጣለን? ሰው የልብ ንጽህናና ቅንነት ከሌለው የሚሰራው ስራ አይከናወንለትም። እዚህ የምናያቸው ሰዎች የእጃቸው ስራ ተባርኮ ተከናውኖ የምናየው ከልባቸው ጋር የሚያያዝ ጉዳይ ነው። እዚህ ጋር ሁለት አርሶ አደሮችን እናያለን። ዳኘ የሚባል የኦሮሚያ ክልል ተወላጅና በላይነ ክንዴ የሚባል የአማራ ክልል ተወላጅ። አባቴ ነው፣ ልጄ ነው፣ ወንድሜ ነው እየተባባሉ በጋራ የሚሰሩትን ስራ አይተናል። ሰው በጋራ መስራት ፍላጎቱ ካለው ከወንዝ ማዶ እና ከወንዝ ወዲህ የሚለው ጉዳይ አይከፋፍለውም። ሰው በጋራ ሰርቶ ለመለወጥ ህልም ካለው ከተራራ ማዶ ያለው ጠላቱ ሊሆን አይችልም። ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ከወንዝ ማዶ ያጎት ልጅ ነው ያለው፣ ከተራራ ማዶ ያክስት ልጅ ነው ያለው። ባዳ የለም፣ ቤተሰብ ነው። እኔ ያለኝ መልክ፣ እኔ ያለኝ ቁመናና እኔ ያለኝ ያነጋገር ዘዬ አንተ የለህም፣ አንተ ያለህ እኔ የለኝም። ያ ማለት ሰዎች አይደለንም ማለት አይደለም። እያንዳንዱ ሰው፣ እያንዳንዱ ጎረቤት፣ እያንዳንዱ ሰፈር፣ እያንዳንዱ ክልል የራሱ የሆነ ጸባይ አለው። ከልምምድ የመጣ ጸባይ፣ ከኑሮ ዘዴ የመጣ ጸባይ፣ ቋንቋው፣ ባህሉ፣ አነጋገሩ፣ አለባበሱ ከብዙ ልማድ የመጣ ነው። ያ ነገር ግን ሰውነቱን የሚያሳጣው አይደለም። ከሰው ጋር በሰላም መኖር ያለውን ፋይዳ አምኖ ከሰው ጋር በሰላም መኖር ለልጆቹ ሰላማዊና የጸናች ሀገር እንደሚቻል አምኖ ከአልባሌ ወሬና ጭቅጭቅ ራሱን ማራቅ አለበት። የሚያዋጣን ልማት ነው። ታስታውሳላችሁ፣ አረንጓዴ አሻራ ስንል ስንዴ የሚከናወን አልመሰለውም ነበር ብዙ ሰው። አሁንም ፍራፍሬ ስንልም ብዙ ሰው አልመሰለውም። ይኸው በዓመት ተኩል ተአምር እያየን ነው። በዚህ በረሃ ላይ ልክ እንዳየነው በዓመት ተኩል ደግሞ የወተቱም የማሩም የዶሮውም የእንቁላሉም ጉዳይ እንዲሁ ይሆናል። ለምንድን ነው የሚሆነው ከተባለም የልብ ንጽህና ካለ የሰራኸውን ስራ የሚያከናውን ፈጣሪ አለ። ልባችን ንጹህ ሆኖ በእውነተኛ ልብ፣ በንጹህ አእምሮ፣ በንጹህ እጅ፣ በእውነተኛ ማንነት ለመለወጥ ብንሰራና ብንተጋ ፈጣሪ ያግዘናል። ከዛ ውጭ ያለው መሻትና ጥማት ግን ኪሳራ ነው። ወንድም ወንድሙን ገድሎ፣ ወንድም ወንድሙን ሰድቦ፣ ወንድም ወንድሙን ገፍቶ እንደዚህ አይነት የረባ ነገር ሊያይ አይችልም። ወንድም ወንድሙን አቅፎ ሲሰራ ግን እጅግ የላቀና ያማረ ነገር ሊፈጠር ይችላል። የተከበረው የተወደደው በድህነት በችግር በረሃብ የሚታወቀው የኢትዮጵያ ሕዝብ ብዙ ሀብት በእጁ አለ። አይናችን ይገለጥ፣ ልባችን ይጽዳ። መገፋፋትና ሰፈርተኝነትን እንተው። ትልቅ ሀገር ነው ያለን። አንዳችን ሌላችን እንደሌለ ማሰብ አንችልም። ስንፈጠር የተፈጠር ነው በዚህ መንገድ ነው። አብረን በጋራ ተከባብረን ብንኖር ግን መሬታችን ሰፊ ነው፣ በረከታችን ሰፊ ነው። ማሳችን በሲሳይ የተሞላ ነው። ያንን ሲሳይ ያንን ፍሬ እንዳልበላ የሚያደርገውን የጥላቻ የዘረኝነት የጽንፈኝነት የዋልታ ረግጥ አስተሳሰብ ቀርፈን ሰክነን መሬት ረግጠን ከሰማይም ፈራጅ እንዳላውቀን ብንሰራ መልካም ነው። ብዙ ጊዜ የምንታወክባቸው ጉዳዮች ፍሬ አልባ ናቸው። የምንጣላባቸው ጉዳዮች በትክክለኛ ሚዛን ላይ ስናስቀምጣቸው እዚህ ግባ የሚባሉ አይደሉም። ላባ በሆነ ሀሳብ አንባላ። ሚዛን በሚደፉ እርሻ ስራዎች፣ የሌማት ትሩፋት ላይ፣ አረንጓዴ አሻራ ላይ፣ ስንዴ ላይ፣ አካባቢን ማልማት ላይ፣ በልቶ መጥገብ ላይ፣ ጎረቤትን ማካፈል ላይ፣ ለድሃ ማካፈል ላይ ብንበረታ ጥሩ ነው። ሌብነት ካንሰር ነው። መጀመሪያ ትሰርቃለህ። ከዚያ ሰርቆ መኖር ስለማይቻል ግጭት ትፈጥራለህ። ግጭት ከፈጠርክ በኋላ ደግሞ ግጭት ስለሚያራርቅ ከትልቅ ሀገር ወደ ትንሽ ሀገር ትጠባለህ። ትልቅ ሀገር መሆን ስትችል መጀመሪያ ሌብነት እያሳሳቀ ይገፋሃል። ግጭት ይስባል። ግጭት ደግሞ ይበትናል። እንዳንበተን አንጋጭ። እንዳንጋጭ የጥቅም ግጭት እንዳይፈጠር አንስረቅ። ነገር ግን በተሰጠን ጊዜ በንጹህ ልብና አእምሮ እንስራ። ያ ሲሆን መልካም ነገር ይመጣል።
የደካማና የሰነፍ ሰዎች ችግር አጀንዳ መቅረጻቸውና መስነፋቸው ሳይሆን በእነሱ ደካማ አጀንዳ ውስጥ መላው ኢትዮጵያ ታጥሮ እንዲቀመጥ ያደርጋሉ። የኢትዮጵያ ሕዝብ ሆይ ንቃ! በልማት ጉዳይ ሲሆን ተሰለፍ፣ በሰላም ጉዳይ ሲሆን ተሰለፍ፣ በሚጠቅም ጉዳይ ሲሆን ተሰለፍ፣ ለድሃ ማጋራት ሲሆን ተሰለፍ። ከዚያ ውጭ ባለው ሆያ ሆዬ ሲሆን ግን ጊዜ አታባክን። ሆያ ሆዬ ኢትዮጵያን ያራቆተ ኢትዮጵያን ያደህየ እንጂ የሚጠቅም አይደለም። የሚጠቅመን አሁን መተሳሰብ፣ መተዛዘን፣ ይቅር መባባል፣ አርቆ ማየት፣ ለልጆቻችን መልካም ሀገር መተው፣ በጋራ መቆም ነው። በጋራ ስንቆም እንበረታለን፣ እንጸናለን። ቻይና 1.4 ቢሊዮን ህዝብ በጋራ እየቆመ፣ ህንድ 1.4 ቢሊዮን ህዝብ በጋራ እየቆመ፣ አሜሪካ 300 ሚሊዮን ህዝብ የሁሉም ብሔር ህዝብና ቋንቋ ስብስብ አንድ ላይ እየቆመ፣ ኢትዮጵያ ለሺ ዘመናት አብረን ኖረን ከመቶ ያነሰ ቋንቋ ልዩነት ይዘን እንዴት መኖር ይሳነናል? አፍሪካ ላይ እኮ ታንዛኒያ፣ ናይጄሪያ ብንሄድ ከእኛ በላይ የቋንቋ ስብጥር አለ። ቋንቋ የሚያባላ አይደለም፣ መልክ የሚያባላ አይደለም። ይልቁን አንዱ ከአንዱ ተምሮ አንዱ ከአንዱ ተቋድሶ ጠንክሮ በርትቶ እንዲኖር የሚያስችል ነውና ልባችን ወደ ቀናው ነገር ብንወስድ፣ አእምሯችንን ከክፉ እሳቤ ብንጠብቅ፣ የሰው ልጅ ያለውን ክብር ብንገነዘብ፣ ለማገልገል የተሰጠንን እድል ብንጠቀም፣ ኢትዮጵያ ሲሳይ የሞላባት የተትረፈረፋት ብዙዎች ያዩት እኛ ግን ልንገነዘባት ያልቻልናት ሀገር ናት። እናም እንድንነቃ እንድንበረታ፣ ወደሚጠቅመው ፍሬ ወደሚያፈራው ሲሳይ ወደ በዛበት ነገር ፍርድ ወደማያጓድልበት ነገር እንድንሄድ አደራ ማለት እፈልጋለሁ። እጅግ አስደሳች ስራ ነው የተሰራው። አሁንም ተጨማሪ ስራ እንዲሰራ ድጋፍ እናደርጋለን። በሁሉም ቦታ ፍራፍሬ ይብዛ፣ ስንዴ ይብዛ፣ ጤፍ ይብዛ፣ በቆሎ ይብዛ፣ ምግብ ይብዛ፣ ውሃ ይብዛና ይህ ነው ለኢትዮጵያ የሚያስፈልገው። እኔ እንደማስበው አሁን በጀመርንበት መንገድ ኢትዮጵያን ልባችንን አንድ አድርገን 1-5 ዓመት ብንሰራ ከኢትዮጵያ በእርዳታ የቀረበ ኢትዮጵያን ኤድ ብለን የምንረዳበት ጊዜ ከፊታችን ቅርብ ነው። የመረዳት ታሪካችንን በመርዳት የምንቀይርበት ታሪካችን ቅርብ ነው። የድህነት የልመና የታሪክ እጥፋት እየተከናወነ ነው። የታሪክ እጥፋት ደግሞ ጉልበት፣ ድካም፣ ፍትጊያ ይጠይቃል። እንዲሁ በከንቱ የታሪክ እጥፋት አይፈጠርም። የታሪክ እጥፋታችን ስንዴ እንለምን ነበር፣ ስንዴ እንረዳለን። ብርቱካን፣ ሙዝ፣ አቮካዶ እናስገባ ነበር፣ እንሸጣለን። ይህ ሲፈጠር ኢትዮጵያ ልኳ፣ ኢትዮጵያ ቦታዋ ይረጋገጣል። እናም ኢትዮጵያን የምትወዱ ሁሉ በቀና ልብ፣ በትብብር መንፈስ፣ በይቅር ባይነትና በአስተዋይነት አብረን እንድንቆም አደራ ማለት እፈልጋለሁ። ሰላም ለኢትዮጵያ ይሁን፣ ፍቅርና አንድነት ለኢትዮጵያ ይሁን፣ መተሳሰብ ለኢትዮጵያ ይሁን፣ መበልጸግ ለኢትዮጵያ ይሁን፣ መርዳት ለኢትዮጵያ ይሁን። የእኛ መሻትና ፍላጎት ይህ ነው። ታህሳስ 18 ቀን 2015 ዓ.ም ብላቴ ናትናኤል፣ እጅግ በጣም አመሰግናለሁ። በዚህ ጽሁፍ ላይ አስተያየታቸውን የሚያቀርቡልን ዶክተር መስከረም አቢ በአዲስ አበባ ዩኒቨርሲቲ የሀገር ልማት ጥናት ኮሌጅ ተባባሪ ዲን ተመራማሪና አስተማሪ ናቸው። ለእሳቸው መድረኩን እሰጣለሁ። አንደኛ የጽሁፉ ዋና መልእክት ምንድን ነው ከሚል እነሳለሁኝ። የጽሁፉ ዋና መልእክት በብላቴ ወንዝ ተፋሰስ ልማት ጉብኝት በተደረገበት ወቅት በአንድነት መቆምንና በሰላም አብሮ መኖርን እንዲሁም ስለ ዘላቂ ልማትና መተባበር አስፈላጊነትን የሚገልጽ ነው። ሰላማዊና የበለጸገ ማህበረሰብን ለመገንባት የአንድነት፣ የብዝሃነት፣ የመተባበርና የይቅር ባይነት ሌላኛው የንግግራቸው ቁልፍ መልእክት ነበር። ክቡር ጠቅላይ ሚኒስትር፣ የብላቴ ወንዝ ተፋሰስ የእርሻ ልማትን ለኢትዮጵያ አቅም ምሳሌነትን ተጠቅመውበታል። ይህም የሚያሳየን የኢትዮጵያን ራሷን የመቻል አቅም ያጎላ ነበር። ከዚህም የምንገነዘበው ወቅታዊና አውደ ጽሁፋዊ ጉዳዮች አሉ። በተለይ እና አንደኛው ብዬ የወሰድኩት ምንድን ነው ጠንክሮ መስራትና ቁርጠኝነት ነው። እንደሚታወቀው ይሄ የብላቴ ወንዝ ቆላማና ደረቃማ አካባቢ ነው። እዚህ አካባቢ ላይ ከዚህ በፊት የነበሩ አርሶ አደሮች ለመስራትም በተለይ ደግሞ በጎርፍና በሌሎች ችግሮች ሲጎዱ የነበሩ ነበሩና
ነገር ግን ሁለት ባለሀብቶች ይህን ሁኔታ ቀይረውታል። ቆላማ እና ደረቃማ አካባቢን ወደ መልካም አካባቢ ሊቨብል ወደሚባለው እና ወደ ሀብት መቀየር ጠንክረው በመስራት እና ቁርጠኝነታቸውን አሳይተውናል። እነዚህ ተግባራት ለኢትዮጵያ መነሳሳት እና ተስፋ ናቸው ተብሎም ይታመንበታል። አሉታዊ አመለካከቶችን ማሸነፍ፣ ስኬት ላይ መድረስ፣ ስኬትን ማስቀጠል፣ የተሻለ ተስፋን መሰነቅና ጠንክሮ መስራት በትጋት እንደሚቻል ያሳየናል። ሌላኛው ከዚሁ ጽሑፍ ላይ ልንገነዘብ የሚገባን ወቅታዊ ጉዳይ ምንድነው? ተግዳሮቶችን ማሸነፍ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት ንግግር ኢትዮጵያ ያጋጠማትን ፈተናዎች ማለትም እንደነ ድህነት፣ ግጭትና የተፈጥሮ ሀብት መራቆትን ያሉ ተግዳሮቶችን በአንድነት በመተባበርና በትጋት መወጣት እንደሚቻል ያሳዩናል። በንግግራቸው በተለይ በቆላማና ደረቃማ አካባቢ ላይ የውሃ እጥረትና የወባ በሽታ እንዳለ ይጠቅሳሉ። እዚህ አካባቢ ላይ ለልማት ማሰብ አስቸጋሪ እንደመሆኑም ይታያል። ሌሎች ቦታ ላይም ልማት መልማት እየተቻለ ግን በዚህ ተግዳሮት ምክንያት ያለሙ ብዙ ቦታዎች ስላሉ ማለት ነው። በአሁኑ ወቅት በተለይ ቆላማ አካባቢዎች እና እነዚህ ተመሳሳይ ተግዳሮቶች ያለባቸው አካባቢዎች ብዙ ፈተና ሲገጥማቸው የምግብ ዋስትናቸው እንዳይረጋገጥ እያደረጓቸው መልማት እየቻሉ ግን ሳይችሉ ሲቀሩ፣ ነገር ግን መልማት መቻል ወይም ደግሞ እንደሚቻል የብላቴ ወንዝ ተፋሰስ ልማት ትልቅ ማሳያ ነው። ሌላኛው ከዚህ ወቅታዊና ኮንቴክስቹዋል ወይም ደግሞ አውዳ ጽሑፋዊ ጉዳይ የምንረዳው ምንድን ነው? አንድነትና ትብብር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው በብላቴ ተፋሰስ ልማት ላይ የተለያየ የባህል፣ የቋንቋ፣ የአኗኗር ዘዬ ያላቸው ሰዎች መካከል ያለውን ትብብር አጉልተው ገልጸውልናል። በተለይ ሁለቱ ባለሀብቶች በተለያየ ቦታ መምጣታቸው እዛ አካባቢ ላይ ተመሳስለውና አንድ ሆኖ መስራታቸው ለሀገር እድገት ትልቅ ዋስትና ስላለው አንድነትና ትብብር ምን ያህል ፋይዳ እንዳለው ያሳየናል። ሀሳቡ ምንድን ነው? ኢትዮጵያውያን ለጋራ ጥቅምና እድገት በጋራ መስራት መረባረብ እንዳለብን ያመለክተናል። ከዚሁ ተነስቼ ምንድን ነው የኔን የራሴን የግል ሀሳብ የምሰጥበት ጽሁፉ ለኢትዮጵያ ያለው ትርጉም ምንድን ነው የሚል ነው የተጻፈው ጽሁፍ። በተለይ የብላቴ ወንዝ ተፋሰስ ልማት ለሀገራችን ለኢትዮጵያ ልዩ ትርጉም እንዳለው እገነዘባለሁኝ። አንደኛ ዘላቂ መሬትና ሀብት አጠቃቀም እንዲሁም አስተዳደር ማምጣት ይቻላል። በተለይ በዚህ ቆላማና ደረቅ አካባቢ ላይ በልማት ለሙ ቦታዎችን ጠፍ መሬት የተለዩ ቦታዎችን ለዘላቂ ልማት መጠቀም እንደሚቻል ያሳየናል። በተለይ የብላቴ ወንዝ ተፋሰስ ስኬት ለአካባቢው ስነ ምህዳር ተስማሚና ዘላቂ የእርሻ ዘዴዎችን እዚህ ጋር የምናየው ፍራፍሬና አትክልት አካባቢ ላይ መልማቱ ለዚህ ትልቅ ማሳያ ነው የሚሆነው። ይህን ዘዴ ከመጠቀም ጋር የተያያዘ መጨረሻም ለዘላቂ የመሬት ሀብት አጠቃቀም ጉልህ ሚና እንዳለው መረዳት ችያለሁ። ሁለተኛ ድህነትን ማሸነፍ ነው። በተለይ እዚህ አካባቢ ላይ የምናያቸው የግል ባለሀብቶች የስራ እድልን ከመፍጠር አንጻር ለአካባቢው አርሶ አደሮች የስራ እድልን ከመፍጠር የመሰረተ ልማቶችን በማሟላት ከፍ ያለ ሚና እንዳላቸው እገነዘባለሁኝ። ይህም ምንድን ነው የሚያሳየን? ከነዚህ ከሁለቱ ከባለሀብቶቹና ከአካባቢው አርሶ አደሮች በተገኘ ልምድ በመማር ሌሎች ቆላማና ደረቅ አካባቢዎች አርሶ አደሮችን እንዲሁም ተመሳሳይ ሁኔታ ማልማትና ድህነትን መዋጋት አስፈላጊ እንደሆነ እገነዘባለሁ። ሌላኛው የአየር ንብረት ለውጥን ነው። የአየር ንብረት ለውጥን እንዲሁም ተለዋዋጭነትን መቋቋም እንደሚቻል ከዚሁ ከብላቴ ወንዝ ንግግራቸው መገንዘብ ችያለሁኝ። ቆላማና ደረቅ አካባቢዎች ለድንገተኛ ጎርፍና ድርቅ ተጋላጭ ናቸው። የተፋሰስ ልማት በተለይም መስኖን በመጠቀም የውሃ ማቆር ስራዎችን፣ የተለያዩ ችግኞችን እንዲሁም አትክልትና ፍራፍሬዎችን ጨምሮ ወይም አግሮፎረስትሪ የምንላቸውን ማሳደግ ለጎርፍ አደጋ ወይም ደግሞ ተጋላጭነትን የሚቀንስ ነው የሚሆነው። በተለይ የተፈጥሮ ሀብት ጥበቃን ማጠናከር ለሀገር ልማትና እድገት መሰረታዊ ጉዳይ እንደሆነ እገነዘባለሁ። ስለዚህ የብላቴ ወንዝ ልማት ተፋሰስ ለዚህ የተሻለ ወይንም ደግሞ
ለተሻለ ኢትዮጵያ መፍጠርም ጉልህ ሚና እንዳለው ገነዘባለሁኝ። ይሄ የመጨረሻ ሐሳቤ ነው። የብላቴ ወንዝ ተፋሰስ ላይ የተከናወኑት ተግባራት ለኢትዮጵያ የተስፋ ብርሃን እና ማሳያ ሆኖ ያገለግላል። ስለሆነም ኢትዮጵያውያን በትጋት በአንድነትና በሰላም ወደ ተሻለ ጉዞ እንዲገቡ የሚያነሳ በተጨማሪም ተግዳሮቶችን ወደ መልካም አጋጣሚ በመቀየር ስኬትና የወደፊት ተስፋን በአንድነት በመተባበርና በትጋት መገንባት እንደሚቻል ያሳየናል። ሁላችንም ከተባበርን ለሰላም ከጸናን መተባበርን ድህነትን ስትሪም ማድረግ ይቻላል። አመሰግናለሁ። ዶክተር መሰረት አቢን እጅግ በጣም አመሰግናለሁ። ሙያዬ በሆነ ሁኔታ ነው ያብራሩልን። በመቀጠል ጦርነት ይብቃ ሰላምን እናጽና በሚል ርዕስ ገጽ 149 ላይ የቀረበውን ንግግር ኤፍሬም አጽባሃ የ11ኛ ክፍል ተማሪ ነው እንዲያነብልን ጋብዛለሁ። ፈጣሪ እንኳን ይህችን ቀን በጋራ አሳየን እንኳን ደስ ያላችሁ ልላችሁ እወዳለሁ። እንደዚህ ያለውን ድንቅ ቀን እንዲሁ አቅልሎ መቀበል ተገቢ አይደለም። ካለፍንበት መከራ አንጻር ይህንን ቀን የሰጠን ይህንን ቀን እንድናደረገን ፈጣሪ መላው የኢትዮጵያ ሕዝብ እንዲያመሰግን ከአደራ ጭምር ላሳስብ እወዳለሁ። ጠብ አቁሞ ሰላም ለመፍጠር በቂ ያልሆነ ምክንያት፣ ትክክለኛ ያልሆነ ጊዜ የለም። ሰላም ምክንያት አይፈልግም። ሰላም የተለየ ጊዜ አይፈልግም። በዚህም ምክንያት ዛሬ እየሆነ ያለው የሰላም መቋጫ የምስጋናና የአዲስ ምዕራፍ መጀመሪያ ማብሰሪያ ዕለት ምክንያትም የተገደበ ጊዜ ሳይሆን ዛሬውን መሆን እንዳለበት ይሰማኛል። ጥላቻ ያፈርሳል፣ ያናቁራል፣ ያገፋፋል። ፍቅር ይገነባል፣ ያሳስባል፣ ያስቃል። ጦርነት ያወድማል፣ ይገላል፣ ያፈርሳል። ሰላም ያለማል፣ ያበለጽጋል። ወጥቶ መግባት በቀለለ መንገድ እንዲቻል ያደርጋል። ጦርነት ጨለማ ነው። ጦርነት ክፉ ነው። ከአፈሙዝ የሚወጣው ስጋንና ውስጥን የሚገድል ነው። ሰላም ብርሃን ነው። ሰላም የነገር ሁሉ መጀመሪያ ነው። ስለሆነም ለዚህ የሰላም ቀን እንድንበቃ ያደረጋችሁ ግለሰቦች፣ ቡድኖች፣ ወዳጅ ሀገራት ኢትዮጵያ ከነበረችበት ጨለማ ወደሚገባት ብርሃን ለመሸጋገር ፈቅዳ የጀመረችበት ዕለት ስለሆነ እንኳን ደስ ያላችሁ ለማለት እወዳለሁ። እኛ ኢትዮጵያውያን በቂ ጦርነት ታሪክ አለን። የበቃና የሚነገር የሰላም ታሪክ ግን የለንም። ጦርነት በሁለት ሰላሞች መካከል የሚፈጠር ሁኔታ መሆን ሲገባው ለእኛ ለኢትዮጵያውያን ግን ሰላም በሁለት ጦርነቶች መካከል የሚገኝ እፎይታ ብቻ ሆነ። የረዘመ ሰላም፣ አልፎ አልፎ ግጭት የተለመደ ቢሆንም የእኛ ኢትዮጵያውያን ግን የበዛ የማይፈለግ ጎጂ ጦርነትና አልፎ አልፎ የሚገኝ የሰላም እፎይታ ብቻ ሆኗል። የተከበራችሁ ኢትዮጵያውያንና ታዳሚዎች፣ ሁለት ዓመት ከመዋጋት 20 ዓመት መወያየት ይሻላል። ሁለት ዓመት ስንዋጋ ብዙ እናወድማለን፣ ብዙ እንገላለን፣ ውስጣችን ይሞታል፣ የመፍጠር አቅማችን ይዳከማል። 20 ዓመት ስንወያይ የፈለግነው የተመኘነው በአጭር ያልተከወነ ይሆናል። ነገር ግን በሂደት ሰው ሳንጎዳ ንብረት ሳናወድም ለመማር እድል የሚሰጥ ስለሆነ ኢትዮጵያውያን እንንቃ። በውይይት በምክክር ችግሮቻችንን መፍታት የስልጣኔ ሀሁ እንደሆነ እንገንዘብ። ከምክር ይልቅ መከራ የሚመክረው ህዝብ አን ነው። እኛ ኢትዮጵያውያን በምክክር በውይይት ችግራችንን መፍታት ተስኖን መከራ በሚያስከፋ ሁኔታ የሚያስተምረን ሞኝ ህዝቦች አን ነው። በዚህም ብዙ እናጣለን። ትላንት ብዙ አምልጦናል። ብዙ የተበላሹ ነገሮች አሉ። ነገር ግን ከተበላሸው ትላንት የተሻለ ነገን፣ ያማረ ነገር፣ የተዋበ ነገር፣ ለትውልድ ተስፋ የሚሰጥ ነገን መፍጠር እንችላለን። ትላንትናን እያሰብን ቁስል እያከክን የምንቆም ሳይሆን ትላንትናን ተሻግረን የተሻለ ነገር ለመፍጠር የምንተጋና የምንሰራ እንድንሆን አደራ ልላችሁ እፈልጋለሁ። ጦርነት ማስቀረት፣ ስድብ ማስቀረት፣ መገፋፋት ማስቀረት የይቅርታ ዋነኛ ተልእኮ ነው። እርቅ ግን ማረም ነው። ዛሬ ይቅርታና እርቅ ስለሆነ ማስቆም ብቻ ሳይሆን ወደኋላ የተበላሸውን ማረም ይጠበቅብናል። የተሰበረ መጠገን፣ የቆሰለ ማከም፣ መብል የተቸገረን ማብላት፣ ትላንትናን በተሻለ ፍቅር ማደስንና ማስቀጠል የሚያስችል መሰረት መጣል ይኖርብናል። የተከበራችሁ ታዳሚያንና መላው ኢትዮጵያ ሕዝብ፣ በውጊያ የላቁ በጀብድ የደመቁ በሀገር ፍቅር ያሸበረቁ ለሀገር የሚበቁ ዘወትር የነቁ ኢትዮጵያውያን በልባቸው ያነገሱ በአይተኪ ሕይወታቸው እንኳን ለኢትዮጵያ የማይደራደሩ የበቁ የጸጥታ ኃይሎች አሉ። እነዚህ በሙያቸውና በእውቀታቸው ሀገራቸውንና ሕዝባቸውን እንዲጠብቁ ከአፈሙዝ ጋር የሚያያዘውን ስራ ለእነሱ እንተውላቸው። ለነቁ ለበቁ ሀገር ለሚወዱ የጸጥታ ኃይሎች ዲሞፍተሩን ትተን እኛ ሞፈር እናንሳ። ሁሉም ዲሞፍተር አንሺ ከሆነ ሞፈር የሚጨብጠው እጅ ያጣል። ኢትዮጵያን የሚያስፈልጋት ሞፈር ነው። በእርግጥ የሚጠብቃት የተማሩ የነቁ ዲሞፍተር የጨበጡ የሚያስፈልጋት ቢሆንም ብዙዎቻችን ግን ሞፈር የምንጨብጥና ሞፈር የሚጨብጡ የምንደግፍ ብንሆን ከልመና ነፃ እንውጣለን። ማንዴላ በሕይወቴ ተሸንፌ አላውቅም ይላሉ።
በገጠሙኝ ፈተናዎች ባለፍኳቸው ተግዳሮቶች አንዳንዴ አሸንፊያለሁ፣ ብዙ ጊዜ ግን ተምሬያለሁ። የገጠመን ፈተና ያሸነፍንበት ብለን የምንኮራበት ባይሆንም እንደ ኢትዮጵያውያን የተማርንበት የምንማርበት የምንሻገርበት ግን ሊሆን ይገባል። እጅግ በቂ የሆነ ትምህርት ያገኘንበት የጥፋት ጊዜ ስላሳለፍን ከእንደዚህ አይነት ተግባር ተቆጥበን ተምረን ልጆቻችን የሚቀጥለው ትውልድ ያማረችና ያሸበረቀች የምትሰጥ ኢትዮጵያ ማውረስ እንድንችል ከጥላቻ ከመገፋፋት ከመዋጋት ራቅ እንድንል በታላቅ ትህትና አደራ ልላችሁ እፈልጋለሁ። ኢትዮጵያውያን አንድ አባባል አለ፣ ሲታረቁ ከሆድ ሲታጠቡ ከክንድ የሚል። እኛ ስንዋጋ ከልባችን ነበር የተዋጋ ነው። ከዛሬ ጀምሮ ግን ከልባችን መታረቅ ይኖርብናል። ኢትዮጵያውያን በጦርነት ጀግኖች መሆናችንን ዓለም ይመሰክራል። በሰላም ጀግኖች ለመሆን ግን ከልብ መታረቅ ብቻ ሳይሆን የተጎዳውን ሁሉ ወገኔ ነው ብለን በሙሉ ልብና በአንድነት እንድንሰራ፣ ያጎደልነውን ያበላሸነውን በአጠረ ጊዜ እንድንሞላ ሁላችሁንም በታላቅ ትህትና ልጠይቃችሁ እፈልጋለሁ። ዛሬ መረጃ ምንጭ ብዙ ነው። ብዙ ሰዎች መረጃ ማመንጨት ይችላሉ። በዚህም የተነሳ ጠዋት ተገናኝታችሁ ከተስማማችሁ በኋላ ከሰዓት ሰዎች ሀሳባቸውን ይቀይራሉ። የውሳኔ መነሻውም መረጃ ነው። ኢንፎርሜሽን በጣም በስፋት በሚሰራጭበት በዚህ ዓለም ጠዋት ያገኛችሁ ወንድማችሁ ማታ ሌላ አቋም ሊይዝ ይችላል። በዚህ አውድ ውስጥ የምንኖር ትውልዶች ልንማር የሚገባው ጉዳይ ዛሬ የሚያዋጣው መቻቻል ብቻ መሆኑን ነው። ምክንያቱም በየቀኑ የሚቀያየር ባህሪ ስላለን በመቻቻል በመደማመጥ በመወያየት የበለጠውን የላቀውን በመመኘትና ለዚያ በመትጋት መስራት ይኖርብናል። በተለዋዋጭ ዓለምና በበዛ ኢንፎርሜሽን የአቋም ልዩነት ሲፈጠር ተክኖ መወያየት መነጋገር ያስፈልጋል። በሚቀጥለው ሳምንት ሁለት ኩነቶች ይከናወናሉ። አንደኛው የሁሉም ክልል ርዕሰ መስተዳድሮች በፓርቲያችን ምክትል ፕሬዚዳንት እየተመሩ ወደ መቀሌ ይሄዳሉ። መቀሌ የሚሄዱት ያነቡ አይኖችን ለማበስ፣ የተበላሹ የፈረሱ ቦታዎችን ለመጠገን፣ ክልሎች እንደ ወንድም ህዝቦች ካላቸው ለማጋራትና ይህንን የሰላም ጅማሮ በተግባር ለማስቀጠል ነው። ይህ ጉዞ ዛሬ የምናደርገው ንግግር የተግባር ማስጀመሪያና ወንድም የትግራይ ህዝብ ከጎኑ መሆናችንን ሁሉም ክልሎች የሚያሳዩበት ዕለት ስለሆነ ልክ እንደ ዛሬው ቀን በከፍተኛ ጉጉት የምንጠብቀው ይሆናል። ሁለተኛው ከኦነግ ሸኔ ጋር የሚደረገው ድርድር ከነገ ወዲያ በታንዛኒያ ይጀምራል። ይህን ድርድር የኢትዮጵያ መንግስትና ህዝብ አብዝቶ ይፈልገዋል። በዚህ ድርድር የሚሳተፉ ወገኖች ሁሉ የዛሬዋን ቀን እያሰቡ ከግጭትና ከጦርነት እንደማናተርፍ አውቀው ህግና ስርዓትን ተከትለን ይቅር ተባብለን ሀገራችንን በጋራ ለማነጽና ለመገንባት እንድንችል የወለጋ ህዝብ አሁን ካለበት ስቃይ እፎይ ማለት እንዲችል ሁሉም ወገን የበኩላቸው እንዲያደርጉ ከወዲሁ ጥሪን አቀርባለሁ። የእኛ የሰላም ሂደት እንዲሳካ ከፍተኛ እገዛ ያደረጉ የወዳጅ ሀገራት፣ የአፍሪካ ህብረት፣ ኢጋድ እንዲሁም አንዳንድ ግለሰቦች፣ ከሁሉም በላይ የህወሓት አመራሮች፣ የብልጽግና አመራሮች፣ መላው የትግራይ ህዝብ፣ የአማራ ህዝብ፣ የአፋር ህዝብ፣ የሶማሌ ህዝብ፣ የኦሮሚያ ህዝብ፣ የሲዳማ ህዝብ፣ የደቡብ ሁሉም ብሔሮች፣ ጉራጌ፣ ስልጤ፣ ወላይታ፣ ሀድያ፣ ከንባታ፣ ዳሰነች፣ ዳውሮ፣ ኮንታ የተቀሩትን በሙሉ፣ የጋምቤላ ህዝብ፣ የደቡብ ምዕራብ ህዝብ፣ የቤኒሻንጉል ህዝብ፣ የአዲስ አበባ ከተማ ህዝብ ላደረጋችሁ ድጋፍ፣ ጸሎትና ምኞት በኢፌዴሪ መንግስትና በራሴ ስም በተለይም የኢትዮጵያ እናቶች ለነበራችሁ ጭንቀትና ጸሎት ያለኝን ከፍተኛ ምስጋናና አክብሮት በዚህ ታሪካዊ ቀን ልገልጽላችሁ እፈልጋለሁ። ውድ ኢትዮጵያውያን፣ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ትጸናለች፣ ኢትዮጵያ ትቀጥላለች። ኢትዮጵያን የሚያስቆማት ምንም ኃይል የለም። ኢትዮጵያን የሚያስቆማት ኃይል የእኛ መጠላለት ብቻ ነው። ከዛሬው ቀን እንማር። የማይወደድና የማይፈለግ የኢትዮጵያ ክፍል የለም። አንዳንዶች ኢትዮጵያ ትገነጠላለች ወይም አንዳንዶች ይገነጠላሉ ይላሉ። ኢትዮጵያ አትገነጠልም፣ ጸንታ ትቀጥላለች። ይልቁንም ለልማቷ፣ ለመጽናቷ፣ ለአንድነቷ የሚያስፈልጋትን የቀራትን ለማግኘት አብዝታ ትሰራለች። ኢትዮጵያ በልጆቿ ጥረት አፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ። ሚያዝያ 23 ቀን 2015 ዓ.ም አዲስ አበባ። ኤፍሬምን እጅግ በጣም እናመሰግናለን። በዚህ ንግግር ላይ ዶክተር ሳሙኤል ተፈራ በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ተባባሪ ፕሮፌሰር የራሳቸውን ሀሳብ እንዲሰጡን በአክብሮት ጋብዛለሁ። ንግግሩ በአጠቃላይ የሚያተኩረው በመንግስትና በህወሓት መካከል በተለይም የሰሜኑ የሀገራችን ክፍል ውስጥ ደም ያፋሰሰን ጦርነት በሰላም ስምምነት መቋጨት መሰረት አድርጎ ምክንያት አድርጎ የምስጋና በተዘጋጀ በዛኑ ያንኑ ለመግለጽ በተዘጋጀ የምስጋና መድረክ ላይ አዲስ ምዕራፍንም ለማብሰር በተደረገ ዝግጅት ላይ የተነገረ ነው።
በሰሜኑ ጦርነት ላይ ጭብጡን ያደረገ ወይም በዛ ጉዳይ ላይ የሚያወጠነጥን ቢሆንም የንግግሩ ፍሬ ሐሳብ በተለይም በኢትዮጵያ ውስጥ በተለያዩ ቦታዎች ውስጥ ነፍጥ አንስተው የትጥቅ ትግል ከሚያደርጉ ወገኖች ጋር መንግስት ሰላምን ለማስፈን፣ ሰላምን ለማውረድ፣ እርቅ ለማድረግ በጋራ አገርን ለማጽናት ፍላጎት እንዳለውም የሚጠቅስ ጽሑፍ ነበር። የልማት የእድገት የብልጽግና ግስጋሴያችንን የጀመርናቸውን ትልልቅ ሐሳቦች ውጥኖች ለማሳካት በመሐከላችን በመንገዳችን እንቅፋት ሆኖ ሊያስቸግረን የሚችለው የመጠላላት ኃይል ብቻ እንደሆነ በመግለጽ ይህንኑ ደግሞ ለማስተካከል ተቃርኖዎቻችንን ለማድረቅ ወደ ክብ ጠረጴዛ መተን ሐሳቦቻችን እንድንለዋወጥ እንድንነጋገርም ሐሳብንም የሚሰጥ የሚጠቁም ነው። ከንግግሩ ልንገነዘበው የሚገባን ወቅታዊና ኮንቴክስቹዋል ወይም አውደ ጽሑፋዊ ጉዳዮችን ስናነሳ ዘላቂ ሰላምን በኢትዮጵያ ውስጥ ለማጽናት ሁሉን አቀፍ አካታች የምክክር ስርዓት እንደሚያስፈልገን ያነሳል። ይህንንም እኛም ኤክስቴንድ ማድረግ እንችላለን። የማያወላውል የውይይት የባህል አብዮት አስፈላጊነትን ይህንን ደግሞ በተከታታይ ማስረጽ እንዲያስችል ከዛም ተሻግሮ የኢትዮጵያን ባህል የባህል መሰረቶች እሴቶች የተገነዘበ ማህበራዊ ባህላዊ እሴቶች አሉን። በተለያዩ የሀገራችን ክፍሎች አርብቶ አደሩ ጋር ብንሄድ፣ አርሶ አደሩ ጋር ብንሄድ ጠዋት ወጥቶ ማታ እስከሚገባ ድረስ የሚሳተፍባቸው በተለያዩ በብዙ መልኩ ሊገለጹ የሚችሉ ስርዓቶችና ወጎች እሴቶች ያሉት ማህበረሰብ ወይም ህዝብ ነው ኢትዮጵያ ያላትና ከነዚህ ጋር ደግሞ በአቻነት እነዚህን ሀገራዊ ጉዳዮች ማስተሳሰር ማያያዝ የሚቻልበትን መንገድ ለመጠቆም ይሞክራል። ለዛም ደግሞ ተቋማዊ የሆነ ቅርጽና አደረጃጀት መኖር አስፈላጊ መሆኑንም ያወሳል። ከዛ ጋር ልናያይዘው እንችላለን። ምናልባትም ይህንን ትንሽ ሰፋ ስናደርገው በቅርቡ በተለያዩ የፖለቲካ የሃይማኖት የአስተሳሰብ ልዩነትን ይዘው በሚያራምዱ ኃይሎችና በመንግስት መካከል ዘላቂ ሰላምን ለማስፈን በሚደረገው ጥረት ውስጥ እየተደረጉ ያሉ እንቅስቃሴዎችና ጥረቶችንም ለምሳሌነት ማንሳት እንችላለን። የኢትዮጵያ ምክክር ኮሚሽን መመስረትንና ስራውን ማየት እንችላለን። የሽግግር ፍትህ ስርዓት ህግን ወይም ፖሊሲን መቅረጽና መጽደቅንም ማንሳት እንችላለን። ሌላው በኢትዮጵያ የብሔራዊ የሰላም ስትራቴጂ ተቀርጾ ወደ ስራ መገባትን ማንሳት እንችላለን። በጣም ከሰላም ጋር ይያያዛል ብለን በማናስበው መልኩ ምናልባትም እኔም ተሳታፊ የነበርኩበት ደግሞ በቅርቡ ፌብሩዋሪ 16 በሚኒስትሮች ምክር ቤት የጸደቀው የኢትዮጵያ አደጋ ስጋት አመራር ፖሊሲ ውስጥም አንደኛው ዋና ጉዳይ የሰላም የሰብአዊ ድጋፍና ልማት ጥምርታ ወይም ትሪፕል ነክሰስ የምንለውን እዛም ውስጥ ምን ያህል ሰላም አስፈላጊ ሐሳብ እንደሆነ ያስቀምጣልና እነዚህን እንደ ደጋፊ ስራዎች ወይም እንቅስቃሴዎች አድርገን ማንሳት ያስፈልገናል። ከዛ ባሻገር ሌላው ኪ ሜሴጅ ወይም ቁልፍ መልእክት ጥላቻን፣ መገፋፋትን፣ መዋጋትን በመተው ከልብ ይቅር መባባልን ተላብሰን በአጠረ ጊዜ ውስጥ ያሉብንን ክፍተቶች በመሙላት በማስተካከል በማረም ለመጪው ትውልድ በጠንካራ መሰረት ላይ የተገነባች ኢትዮጵያን ማስተላለፍ ማስረከብ እንዳለብንም አደራንም በአደራም ጭምር ነው የሚያሳስበው ንግግሩ። ሌላው ንግግሩ ለመረጃ ተደራሽ ከመሆን አንጻር ከዛ ጋር ተያይዞ የሚመጡ አሉታዊ ጎኖችንም በተወሰነ መልኩ በወፍ በረር ጠቅሶ ያልፋል። እንደምታውቁት የዓለም የፖለቲካ አሰላለፍ የፖለቲካ ዋልታዎች በየጊዜው በተለያዩ ምክንያቶች እየተቀያየሩ ነው። የያለን ሀገሮች ተጽዕኖ ፈጣሪ ሀገሮች መምጣት ጋር ከኢኮኖሚ እድገት ጋር ተያይዞ እንደዚህ አይነት ለውጦች ይታያሉ እና ከነዚህ ለውጦች ጋር ደግሞ ተያይዞ የሚመጡ ደግሞ ትኩሳቶች አሉ። እኛ ያለንበት የመልካ ምድር ወይም ጂኦፖለቲካል አካባቢ ደግሞ ለዚህ በጣም የተመቸ ነው። እነዚህ ትኩሳቶች ደግሞ መገራት በሰከነ አመራር በሰከነ ልቦና መገራት እንዳለባቸውም ያነሳል ጽሑፉ። ሌላው ንግግሩን ያነሳሱ ተግባራትን በመጨረሻ ደረጃ ስናነሳ የሰላም ስምምነቱን ተግባራዊ እንዲሆን ምክንያት ለሆኑ አስተዋጽኦ ያደረጉ ሰዎችን፣ መሪዎችን፣ አባቶችን፣ እናቶችን ያመሰግናል። ማመስገን ብቻም አይደለም፣ ይሄ ስራ ደግሞ ኢትዮጵያ ከጥንት ጊዜ ጀምሮ በእኛም ዘመን አሁንም ለወል ሰላም መስፈን ለዓለም የወል ሰላም ለአካባቢ ለአህጉራዊ የወል ሰላም መስፈን ያደረገችውን አስተዋጽኦ ይጠቁማል። ከዚህም ባሻገር ኢትዮጵያም ደግሞ የውስጥ ጉዳዩም ሲታወክ የውስጥ ሰላሟ ሲደፈርስ አፍሪካ የሆኑ ሐሳቦችን መንገዶችን በመሻት በመከተል
የአፍሪካዊ ሳቢዎች የችግር መፍቻ መንገዶች ክብር እንዲኖራቸው ቦታ እንዲሰጣቸው በማድረግም ያነሳውን ሐሳብ መጥቀስ እንችላለን። በአጠቃላይ ሳጠቃልል ዘላቂ ሰላም እንዲጸና ደም በፈሰሰበት መሬት የሽርት ውሃ መፍሰስ ይኖርበታል። ያገሬ ቢሄድ እንደሚለው የሶማሌዎች ተረት ነው። የሽርት ውሃ ስንል ግዴታ ሁለት ወገኖች ተጋብተው ይዋለዱ ብለን ሊትራሊ ብቻ አንተረጉመውም። በንግግር መፍትሄ የሚያመጡ የሚጠቁሙ ሐሳቦች ይወለዳሉ፣ አክሽነብል ፖይንትስ ይፈጠራሉ። እና እንደዚህ አይነት ዴሊብሬሽንስ፣ እንደዚህ አይነት ሐሳቦች፣ አስተያየቶች መልካም ነገርን በመፍጠር ትውልድን ቀጣይነት እንዲኖረው እንዲጸና ያላቸው ሮል ትልቅ እንደሆነ የሚያሳይ ነው። ኢትዮጵያን ለማሻገርና ዘላቂ ሰላምን ለማስፈን ደግሞ ቂምን ትተን በቀልን አስወግደን መስራት ይገባናል። ኢትዮጵያ ሁልጊዜ የሌሎች አጋርና አጀንዳ ተቀባይ ሳትሆን ተጽዕኖ ፈጣሪ ተሰሚ እንድትሆን ዘንድ ሁላችንም በመነጋገር ቁጭ ብለን ዲስከስ በማድረግ ልዩነታችንን በመፍታት መቀጠል አለብን ብዬ አስባለሁ። በጸሎትም ፈጣሪ ይረዳን ዘንድም ጽሑፉም እንደሚለው እኔም ምኞቴ እንደዛው ነው። ጦርነት ይበቃናል፣ ሰላም ሊጸና ይገባል፣ ሰላም ሊሰፍን ይገባል። አመሰግናለሁ። ዶክተር ሳሙኤል ተፈራን እጅግ በጣም አመሰግናለሁ። ከዚህ በመቀጠል ገጽ 157 ላይ የስካይ ላይት ሆቴል ምዕራፍ 2 የመክፈቻ ስነስርዓት አስመልክቶ የተደረገውን ንግግር ፎዚያ ሀብታሙ የአስረኛ ክፍል ተማሪ ነች እንድታቀርብልን እጋብዝሻለሁ። እንኳን ወደ አያታችሁ ቤት በሰላም መጣችሁ። አያታችሁ ነው ያልኩት። ብዙዎቻችን አየር መንገድን ስናስብ ሳንወለድ ተወልደን ህፃን ሆነን ታዳጊም ሳለን ይህ ባንዲራና ኢትዮጵያን የሚለው ስያሜው ከኛ ጋር ስለኖረ የአያትነት ስሜት ስላለው ነው የቆየ የተላመድ ነው የምናውቀው። የቅርብ የሆነ የቤተሰብነት ስሜት ስላለው እንደ አያት ይቆጠራል። ከኢትዮጵያ አየር መንገድ ሁላችንም ልንማር የሚገባን አንድ ቁልፍ ነገር የተቋም ዘላቂነትና የተቋም ቀጣይነት ያለውን ፋይዳ ነው። ይህ ተቋም ከሰባ ዓመታት በላይ እድሜ ማስቆጠሩ ብቻ ሳይሆን እድገቱም ሳያቋርጥ ኢትዮጵያውያን እየተቀባበሉ ሊያቆዩት በቻለው ልክ መከላከያውም፣ ገቢዎችም፣ ሌሎች መስሪያ ቤቶችም በሙሉ በዚህ መንገድ ሳይቆራረጥ የቀጠለ እድገት ቢኖራቸው ኖሮ ምን አይነት ተቋማት ኢትዮጵያ ሊኖራት እንደሚችል ማሰብ ያስፈልጋል። ከኢትዮጵያ አየር መንገድ ጋር ባቡር ጀምረናል ታውቃላችሁ። ከአዲስ አበባ ጅቡቲ የጀመርነው ዛሬ አይደለም። ለምንድን ነው የኢትዮጵያ አየር መንገድ በተለያዩ የአፍሪካ ሀገራት ሼር ወስዶ እየሰራ ኢትዮጵያን አፍሪካን ከዓለም እንዳገናኘ የኛ የባቡር ቴክኖሎጂ ሴኔጋል ያልደረሰው፣ ደቡብ አፍሪካ ያልደረሰው ብለን መጠየቅ አለብን። በእድሜ ከሆነ አይለያዩም። በዚያ ልክ እድገቱ ቢረጋገጥ ኖሮ ዛሬ ከአዲስ አበባ ጅቡቲ ሳይሆን ከአዲስ አበባ ፕሪቶሪያ የባቡር መንገድ ይኖረን ነበር ማለት ነው። የኢትዮጵያ ቴሌኮሙኒኬሽን እድሜው ከአየር መንገድ የሚያንስ አይደለም፣ ይበልጣል። ለምንድን ነው የኬንያ፣ የናይጄሪያ፣ የሴኔጋል ቴሌኮሙኒኬሽን ውስጥ እኛ ድርሻ የሌለን? በአየር ብቻ ሳይሆን በቴክኖሎጂ አፍሪካን የማናገናኘው ለምንድን ነው ብለን መጠየቅና መቆጨት ይፈልጋል። የኢትዮጵያ ፖስታ አገልግሎትም እንደዚሁ ነው። እነዚህ ተቋማት አንዳንዶቹ በሀገር ደረጃ ላቅ ያለ ስራ ሰርተው በአፍሪካ ደረጃ ሚናቸው ጎልቶ የማይታይበት ምስጢር ምንድን ነው ያላችሁ እንደሆነ የዘላቂነት አለመኖር ነው። ኢንስፓየር ማድረግ ቪዥን ያለው ተቋምና ከሰዎችና መንግስታት መቀያየር ጋር የማይቀያየር የእድገት ትራክ ውስጥ መግባት አለመቻላቸውን ያሳያል። ከዚህ አንጻር የኢትዮጵያ አየር መንገድ በብዙ የመንግስት ስብራቶች ኮንቲኒቲ ላይ ያለውን እከል እየቀየረ እያስተካከለ ስለሆነ የቦርድ የማኔጅመንት አባላትንና መላው የኢትዮጵያ አየር መንገድ ሰራተኞችን እንኳን ደስ ያላችሁ፣ ለሁላችን አርአያና ኩራት ስለሆናችሁ ማለት እፈልጋለሁ። የኢትዮጵያ አየር መንገድ ላለፉት ዓመታት መተላለፊያ ነበር። ከአንድ ሀገር ወደ ሌላ ሀገር የሚያልፍ የሚያስተላልፍ ተቋም ነበር። ዛሬ የሚያሳርፍ ሆኗል። መተላለፊያ መሆንና አትራፊ መሆን ለየቅል ስለሆነ ባለፉት 3-4 ዓመታት በተጀመረው ስራና 2035 የአየር መንገዱ ራዕይ መሰረት እንደዚህ አይነት ሜጋ ሆቴል በማስመረቅ ማሸጋገር ብቻ ሳይሆን ማሳረፍ የሚችል ተቋም ስለሆነ በድጋሚ ማኔጅመንቱን እንኳን ደስ ያላችሁ ማለት እፈልጋለሁ። የቀጣይነት ሚስጥር አንዱ ያለፉ ሰዎችን ማስታወስ ነው።
በዚህ ቀን አቶ ተወልደን ሳናመሰግን ብናልፍ የቀጣይነት የተቋም እሳቤ ይበላሽብናል። አቶ ተወልደ ይህ ጉዳይ እንዲጠነሰስና 2035 ቪዥን እንዲጀመር ከፍተኛ ሚና የተጫወተ ስመጥር ሰው ነው። የአሁኑ ቦርድ ሊቀመንበር የእሱ መሪና አስተማሪ የነበሩ ሰው ናቸው፣ አቶ ግርማ ዋቂ። እሱም እንደዚሁ በዚህ አየር መንገድ ውስጥ ሰፊ አገልግሎት የሰጡ ይህንንም ስራ ያስጀመሩ ናቸው። አሁን ያሉትም ቢሆን ከነሱ ጋር የተማሩ ስለሆኑ ይህን ኮንቲኒቲ የምናስብ ከሆነ የወጡትን ማመስገን አስፈላጊ ስለሆነ አቶ ተወልደን እንድታመሰግኑልኝ እጠይቃለሁ። ኢትዮጵያ ውስጥ ሆቴል ከጀመርን 117 ዓመት ሆነን። የጀመርነው በጣይቱ ሆቴል ነው። የዛሬ 117 ዓመት በኢትዮጵያ አቆጣጠር በ1898 የመጀመሪያው ሆቴል ተሰርቶ 100 ዓመት ሙሉ ከትናንሽ ሆቴልነት ወጥተን ሜጋ ሆቴል መፍጠር ለምን አልቻልንም? 1000 ሆቴል ማስተናገድ የሚችል በኢትዮጵያ ለምን የመጀመሪያው ሆነ? ከጀመርን እኮ 100 ዓመት ሞላን። የዛሬው የሆቴል ምርቃት አየር መንገድ ስላሰራው ሳይሆን ከነበርንበት ስታንዳርድ በጥራትም በመጠንም ወደ ሜጋነት ስላደግን ጭምር ነው። ምንም እንኳን 100 ዓመት የፈጀ ቢሆንም ይህ ጅማሮ ለኢንቨስተር ኢትዮጵያውያን ፈርቀዳጅ ስለሚሆን ከሰራንም ከዚህ የተሻለ እንድንሰራ እድል ይፈጥራል። ይህን እድል ሁላችንም መጠቀም ይኖርብናል። ከቅርብ ጊዜ ወዲህ የተሻለ መስህብነት ያላቸው ሊጎበኙ የሚችሉ ቦታዎች፣ አዳዲስ ስራዎች ተጀምረዋል። ጎርጎራ ላይ የሚሰራው ሪዞርት ለዚህ አየር መንገድ ሌላ የገቢ ምንጭ ሊሆን ይችላል። እጅግ ውብ በሆነ መንገድ የተሰራ ነው። በቅርቡ ሀላላ ኬላ ተመርቋል። ኮይሻና ወንጪ እንዲሁ በሚቀጥሉት ወራት ውስጥ ይመረቃሉ። እንደዚህ አይነት ስራ እያስፋፋን ከሄድን በቱሪዝም ዘርፉ ላቅ ያለ ውጤት ልናመጣ እንደምንችል ሊሸጥ ሊታይ የሚገባው ገጸ በረከት ኢትዮጵያ ውስጥ ስላለ ያለ መግለጽ እድል ስለሚሰጥ የኢትዮጵያ አየር መንገድ የራሱንና የእነዚህንና ሌሎች ሪዞርቶችን በማስተሳሰር የበኩሉን ሚና እንዲጫወት አደራ ማለት እፈልጋለሁ። ዛሬ የኢትዮጵያ አየር መንገድ ከ130 በላይ አውሮፕላኖች አሉት። ይህ በአፍሪካ ትልቁ የሚያደርገው ቢሆንም ከሁሉ በላይ እኔ የሚያጓጓኝና በተባበረ ክንድ አብረን እንድንሰራ ያስፈልጋል ብዬ የማስበው በ2035 የኢትዮጵያ አየር መንገድ ራዕይ ለማሳካት ዛሬ ያሉትን አውሮፕላኖች በእጥፍ በመጨመር 270 ማድረስ ይገባል። ይህ ትልቅ ራዕይ ነው። የኢትዮጵያ አየር መንገድ የቦርድ አባላት የማኔጅመንት አባላትንና ሰራተኞች ብቻቸውን አያሳኩትም። እያንዳንዱ ኢትዮጵያዊ አያቱን የማስፋትና የማሳደግ ኃላፊነት እንዳለበት አስቦ የኢትዮጵያ አየር መንገድ አስተላላፊ ብቻ ሳይሆን አሳራፊም እንዲሆን በቂ አውሮፕላን እንዲኖረው በአፍሪካ ብቻ ሳይሆን በዓለም ስመጥርና በቀላሉ የማይወድቅ ተቋም እንዲሆን ሁላችንም የበኩላችንን እንድንወጣ እንድናግዝ ይህ ቪዥን እንዲሳካ እንድንሰራ በታላቅ ትህትና አደራ እላለሁ። የኢትዮጵያን ብልጽግና የምናረጋግጠው ትልቅ በማሰብ ትልቅ ስራ በማሰብ በመስራት በመጀመር ብቻ አይደለም፣ በመጨረስ ነው። አስቡት፣ አዲስ አበባ ውስጥ ስንትና ስንት ሆቴል የዛሬ 5፣ 6ና 10 ዓመት ተጀምሮ ቆሞ እንዳለ። በሶስት ዓመት ጊዜ ውስጥ ይህንን የሚያክል ስራ መስራት ከተቻለ ለምን ቆሙ? ሁሉም እንዲጠነቅቅ ምን ማድረግ አለብን? አሳይመንት ለሁላችን የሚታይ ይሆናል። የመጨረሻው መልእክቴ እንደ አየር መንገድ ልባችንና ራዕያችን ሰፍቶ በአፍሪካ የምንወዳደር የምንልቅ ትልቅ ተቋም መሆን ሲገባን በሰፈር ፉክክር በአጭር እያስቀረን ያለው ቫይረስ ከኮሮና የባሰ ስለሆነ ከሰፈር እይታ ወጥተን በአፍሪካ ገበያ ውስጥ ለመወዳደርና ለማደግ የምንችል ሰዎች ለመሆን አደራ ማለት እፈልጋለሁ። እዚህ የተገኛችሁ እንግዶች በቅርብ የተከፈተውን ሀላላ ኬላን እንድታዩ እጋብዛችኋለሁ። የኢትዮጵያ አየር መንገድ እዚያ ያለውን አየር መንገድ እንዲያስፋፋውና ለእንግዶች ምቹ እንዲያደርገው ኮይሻን፣ ወንጪን፣ ጎርጎራን በዚህ ህሳቤ እንዲያይ አዳዲስ ስራዎችን እንሰራለን። የኢትዮጵያን ብልጽግና እናረጋግጣለን። ትልቅ ነበርን፣ ትልቅም እንሆናለን ሳይሆን ትልልቆች ከደረሱበት በላይና መፍረስ የማይችል ሀገር እናንጻለን። ለዚህ ኢትዮጵያውያን ልባችን የሰፋ ይሁን። እኛ ለማኞች አይደለንም። ሰርተን የምንለወጥ እንድንሆን፣ እንድንተባበር፣ ከሰፈር እይታ እንድንወጣ፣ የመተው የማለፊያ ይቅርታ ልብ እንዲኖረን ትልቁን ነገር አስበን ለዚያ እንድንተጋ አደራ ማለት እፈልጋለሁ።
እንኳን ደስ ያላችሁ። ይህ ነገር እንዲቀጥል እንዲስፋፋ በትብብር የኢትዮጵያን ብልጽግና እንድናረጋግጥ አደራ እያልኩ የአየር መንገዱ ሰራተኞች፣ ማኔጅመንት፣ የቦርድ አባላት እንዲሁም መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አመሰግናለሁ። ሚያዝያ 28 ቀን 2015 ዓ.ም ስካይላይት ሆቴል አዲስ አበባ። ፎዚያን እጅግ በጣም እናመሰግናለን። በዚህ ጽሑፍ ላይ የራሳቸውን ሀሳብ የሚያካፍሉን ትህትና ሙሉሸዋ ለገሰ፣ በቅብብሎሽ ባደራ የተረከቡትን የአስመጭነት የቤተሰብ ድርጅት ወደ አምራችነት ያሸጋገሩ ጠንካራ ሴት መሪ፣ እናት፣ እህት፣ የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግሉ ኩባንያ ማኔጂንግ ዳይሬክተር ናቸው። ለእሳቸው እድሉ እንሰጣለን። አገር በተቋም ይመለከታል ወይም ይገለጻል፣ ተቋም ደግሞ በአገር ይገለጻል። ይህ ሂደት በተለይ ቅብብሎሽ ወይም ደግሞ ተቀብሎ አሻሽሎ ማሻገርን የመሰለ ነገር ሊታይበት የሚገባና ይህም ደግሞ ማስረጃ የሆነው የኢትዮጵያ አየር መንገድ ለመሆኑ እዚህ ጋር የተጠቀሱት ሁኔታዎች አሉና ያንን ጠለቅ ባለመልኩ ለመግለጽ እሞክራለሁ። በእርግጥ ምንድን ነው ያላችሁ እንደሆነ የዘላቂነት አለመኖር ነው። በተለይ ዘላቂ የሆኑ የተለያዩ ድርጅቶችን እንዳናይ ያደረገን በሀገራችን ውስጥ በተለይ ኤክስፖዠርን በተመለከተ ወጣ ብሎ ማየትን፣ መመኘትን፣ አላማ መቅረጽን፣ ግቡን ደግሞ የሚመታበትንም ጥረትና ፕሮግራም ማድረግን የዘላቂነትን መንፈስ እንዲኖረው ታላቅ አስተዋጽኦ አለው ብዬ ነው የማስበው። ጥረት በተለይ ደግሞ ውጤት ሊያመጣ እንደሚችል እዚህ ላይም ደግሞ ማየት ችለናል። ቪዥን ያለው ተቋም ዘላቂነትን ማረጋገጥ ይችላል። ያንን ቪዥን ደግሞ ላሉት ለስራ ባልደረባዎች እንዲወርድ ማድረጉ ደግሞ ለዘላቂነቱ ማረጋገጫ ይሆናል። ይህ የአየር መንገድ ላይ የታየው ሂደት በተለይ በማንኛውም የኃላፊነት ደረጃ ላይ በምንሆንበት ጊዜ አገርም ሲመራ ተቋምም ሲሞራ ለራስ ብቻ ሳይሆን ሌላውም ተቀብሎ እንዲወስደው የሚያሳይ ንግግር ነው ብዬ ነው እኔ ያየሁት። የዛሬ መሪ ለተቀጣዩ ተቀባይ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በዶክመንት አድርጎ ተሻጋጋሪነት ያለበትን ሂደት ሲከተል ነው። ያ መከተሉ አስተዋጽኦን ከፍ ያለ እንዲያደርግ ያደርገዋል፣ ቅብብሎሹንም ደግሞ ያቀለዋል። በተለይ ተቋማት ከዚህ ቀደም ያሉትን የአመራር ሂደቶች አዲስ መሪ በሚመጣበት ጊዜ ተቋም ላይ የራሱን ለማስቀጠል እንጂ ምን ተሰራ ብሎ እንደ መነሻ አይቶት አይሄድም። ልቀይረው እንጂ መነሻዬ ምን ነበረ፣ ታሪኩ ምን ይመስላል የሚለው ሂደት ባለመኖሩ ምክንያት ብዙ ተቋሞች ለሚፈለገውን እድገት የማያሳዩበት ሁኔታ አለ። ጠቅላይ ሚኒስትራችንም እዚሁ ላይ የገለጹት ቅብብሎሹ በተለይ እዛው ባሉት ተቀባይ ሆነው ከስር ሆነው በመማራቸው አስተማሪና ተማሪ ሂደት በመኖሩ ነው እና ያም አንዱም ለማስተማር ያልተቆጠበበት ሌላውም ለመማር ደግሞ ሂደት ያረገበት ሂደት ስለነበረ ቅብብሎሹን በዚህ መልኩ አድርጎታል። ያለ ረፍት ለመስራት የተዘጋጀ ዜጋ አገር ወዳድ መሆን ይፈልጋል። በተለይ ረፍት የሚለውን ነገር ያደረደትን ወይ የተቋም እድገትን ለማረጋገጥ ረፍቱን ብቻ ሳይሆን ማሳቡን ራቅ ብሎ የሚኖረውን ራዕይ ማየት ሲችል የተሻለ እንዲሰራ እድል ይሰጠዋል። ይህንን ደግሞ ለማድረግ መሪ ታላቅ ሚና አለው። ጥሩ መሪ ባለበት ጥሩ ተቀባይ ይኖራል። ተቀባይ ባለበት ደግሞ መሪ ከጎኑ ሆኖ ተቀባዩ መሪው እየመራው አለበለዚያ ደግሞ እያነጸው ሲሄድ ደግሞ ቅብብሎሹን የተሻለ ያደርገዋል ማለት ነው። አባት አራት ፎቅ ሰርቶ ከሆነ ልጅ 8 ፎቅ ለመስራት ማቀድ አለበት። ያ ዛሬ 1000 ሰዎችን የሚችል ሆቴል ያየ ሌላ ደግሞ ባለሀብትም ሊሆን ይችላል ሌላ ሰፋ ያለ 2000 የሚይዝ እንዲያቀድ ያደርገዋል። ቅብብሎሽ ብቻ ሳይሆን አሻሽሎ ማሳደግም አብሮ መሄድ አለበት ማለት ነው። ከዚህ ጋር ተያይዞ አንዱ ሊያድግ ብቻውን ሊያሳድግ የሚሰራበት ሂደት መኖር አለበት። ከዚህ ንግግር ያየሁት የአንዱ የአየር መንገድ ማደግ የሌላውን ማደግ አሲስት የሚያደርግበት እንጂ
ብቻው ማደጉ በዛ ቦታ ላይ ዘላቂነት ሂደት እንዲኖረው ይረዳል ተብሎ አልታሰበም። ሌላው ምንድነው የሥራ ወዳድነት ስለመኖር አብሮ ማደግ የኑሮ ዘይቤን የማስተካከልና የማሰብ አብሮ ደግሞ ያስተሳሰብ ለውጦች ያስፈልጋሉ። ከዛ በፊት የነበረው አመራር ለወደፊት ለሚኖረው አመራር ተቀባይነትንና ያንን ደግሞ ጠንካራ ጎኑን አስፍቶ በተለይም በወቀሳ ሳይሆን በድጋፍ ወደፊት የሚሄድበትን ነገር ማስተካከል ይቻላል። ትልቁ ከንግግራቸው የወሰድኩት ቲንክ ቢግ ነው። በትልቁ ማሰቡ እንዴት እንደምንችል ነው እንጂ ልንጨነቅ የሚገባው እንዴት እንደማንችል በተጨነቅን ቁጥር ያ የምንሄድበት መንገዶች ሁሉ በኔጌቲቭ ኤነርጂ የተሞላ ይሆናል። ስለዚህ እንዴት እንደምናሳድግ በሄድንበት ቁጥር የምንፈጥራቸውንና የምናመጣቸው ትልልቅ መፍትሄዎች ሰፊ ይሆናሉ ብዬ አስባለሁኝ። ጠንካራ ፋውንዴሽን ያላቸው የተለያዩ ሀሳቦች ሊመጡ ይችላሉ። ጠንካራ ፋውንዴሽን ያላቸው ነፋስ በመጣ ቁጥር የሚወድቁበት ሂደት አይኖርም። ስለዚህ መሰረቱ ጠንካራ እንዲሆን ሁሉም አስተዋጽኦ ካደረገ ያንን ሂደት ላይ በተለይ ተቋማዊ አካሄዶች የግል ሐሳቦችን ማንጸባረቂያ ሳይሆን ተቋማዊ አካሄዶች በተለይ ሲስተም ላይ ዲቨሎፕ የተደረገ ሂደቶች ዘላቂነት ይኖራቸዋል ብዬ አስባለሁ። እጅግ በጣም እናመሰግናለን ወይዘሮ ትትና። የተቋም ዘላቂነት ቀጣይነት የሚታየው በእንዲህ አይነት ጥረትና ልፋት ነውና ጥሩ ማብራሪያ ነው የሰጡን። ከዚህ በመቀጠል ገጽ 191 ላይ የአረንጓዴ አሻራ የሁለተኛው ምዕራፍ መርሃ ግብር ማስጀመሪያ መልእክትን ፍርቱና ደሴ የ9ኛ ክፍል ተማሪ ነች እንድታነብልን እጋብዛለሁ። በዚህ ዓመት የምንጀምረው የሁለተኛው ዙር የመጀመሪያው ዓመት የአረንጓዴ አሻራ መርሃ ግብር መሪ ቃል ነገን ዛሬ እንትከል ይላል። በዚህ ስፍራ እንደምታዩት ይህ ውብ የማንጎ ዛፍ ልክ እንደ ቤት ጥላ ሆኖ ላይን ይማርካል፣ ፍሬው ይበላል፣ ከዚያም አልፎ ልክ እንደ ቤት ያገለግላል። ይህንን ምርጥ ቦታ ያየነው አርቀው በሚያዩ ኢትዮጵያውያን ነው። ትላንት የተከልነው ዛሬ ለእኛ ውብ መሰብሰቢያ ቦታ ይተውልን፣ እኛም ለሚቀጥሉ ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው ገንዘብ በባንክ አስቀምጠው ጥሪት አኑረው ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይኖር ይላሉ። እኛ ኢትዮጵያውያን ቢያንስ ለልጆቻችን ባንክ ገንዘብ ማስቀመጥ ባንችል በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል፣ ይህ ዛፍ መድኃኒት ይሆናል፣ ይህ ዛፍ ዓለምን ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛና ዋነኛ የሆነውን የአየር ንብረት ለውጥ በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከል አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር ስራዎች መካከል አንደኛውና ዋነኛው የሆነው ለሁላችንም የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት ወንድ፣ ትልቅ ትንሽ፣ መምህር ተማሪ፣ አርሶ አደር ነጋዴ፣ ባለስልጣን በተቀናጀና በተደመረ መንገድ ሁላችንም ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና አረንጓዴ የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችንም መረባረብ ይኖርብናል። ባለፉት 4 ዓመታት 20 ቢሊየን ችግኝ ለመትከል አቅደን 25 ቢሊየን ችግኝ ተክለናል። በዚህኛውም በሚቀጥሉት 4 ዓመታት የዚህን ክረምት ጨምሮ ተጨማሪ 25 ቢሊየን ችግኝ በመትከል በድምሩ ከዓለም አንደኛውን ደን የመትከል ፕሮጀክት 50 ቢሊየን ችግኝ የመትከል ስራ ይሆናል። ከዓለም በድህነት፣ ከዓለም በችግር፣ ከዓለም በድርቅ የታወቅንባቸው ብዙ አሉታዊ እውቅና ያገኘንባቸው ጉዳዮች ያሉ ቢሆንም ቢያንስ 50 ቢሊዮን ችግኝ በመትከል በዓለም የመጀመሪያውን ከባቢ የመጠበቅ አኩሪ ተግባር ሰራተኞች ስለሆንን እኔም እናንተም እንኳን ደስ አለን። ለዚህ እድል ለዚህ ክብር ስላበቃን ይህም በታማኝነት የምንፈጽም ለመሆን ደግሞ እንዲያበቃን እመኛለሁ። ዘንድሮ የምንጀምረው ሁለተኛው ዙር ከዚህ ቀደም የተከናቸው የሚለየው በብዛት ብቻ ሳይሆን ጥራት ላይ ያተኮረ መሆኑ ነው።
ፍራፍሬ ላይ ባለፉት 2-3 አመታት በተለይም ማንጎ፣ ሙዝ፣ ፓፓያ፣ አቮካዶን ጨምሮ ሻል ያለ ውጤት አስመዝግበናል። በዚህኛው 4 አመት ማተኮር ያለብን መንደሪን፣ ጊሽጣ፣ ኮክ፣ ከሁሉም በላይ ደግሞ አፕል ማስፋፋት ይኖርብናል። አፕል በወይና ደጋና ደጋ ከፍተኛ ቦታዎች ላይ በስፋት ሊመረት ይችላል። የኛ ከፍተኛ ቦታዎች ደግሞ እንደምታውቁት ለምግብነት የሚውል ዛፍ የላቸው። አዲስ አበባና ዙሪያዋን ጨምሮ በከፍተኛ መጠን መትከል ያለብን አንድ የፍራፍሬ ዝርያ አፕል ይሆናል። አፕል በሀገር ውስጥም ከሀገር ውጭም በእጅጉ ያስፈልጋል። እነዚህ ፍራፍሬዎች በምግብ ራስን ለመቻል ያለንን መሻት ለመከወን የሚያግዙ ስለሆነ እየተከልን እግረ መንገድ የምግብ ፍላጎታችንን ለመመለስ የሚያስችል ስራ እንሰራለን። ሁለተኛው ትኩረት የሚሆነው አገር በቀል ዛፍ ነው። የምንተክላቸው ዛፎች ከኛው ጋር የተፈጠሩ የሚኖሩ የሚገጥሙንን መከራ የሚቋቋሙ እንዲሆኑ በአብዛኛው አገር በቀል እንዲሆኑ ይመከራል። በጥራት ላይ ስናተኩር ምግብና አገር በቀል ላይ ካተኮርን ካለምንም ጥርጥር ልጆቻችን ተመራምረው በርከት ያለ መድኃኒት ከዚያ ውስጥ ሊያገኙ ይችላሉ። ጥራትን መሰረት ያደረገ 50 ቢሊዮን ችግኝ ኢትዮጵያ ላይ እስከሚቀጥለው ምርጫ ይህ መንግስት ማሳካት ከቻለ አንድ በዘመናት መካከል የማይናወጥ አሻራ አስቀመጥን ማለት ነው። ይህንን በከፍተኛ የኃላፊነት ስሜት መምራት ስለሚያስፈልግ የሃይማኖት አባቶች፣ መምህራን፣ ተማሪዎች፣ ሙሽሮች፣ ሁሉም ኢትዮጵያዊ በያለበት ስፍራ ይህንን ተግባር በመፈጸም ለልጆቹ አንድ የሚጨበጥ ነገር የመተውን ስራ እንዲማሩና እንዲያስተምሩ ማድረግንም የህይወት አካል ልምምድ እንዲያደርጉ እዚህ ያላችሁ ኃላፊዎች፣ መላው የኢትዮጵያ ህዝብ በከፍተኛ ኃላፊነት ስሜት እንድንከውን አደራ ልላችሁ እፈልጋለሁ። ዛሬ የምንጀምረው ተከላ በየቀኑ እስከ መስከረም የሚከናወን ይሆናል። በጥራት እንተክላለን፣ በጥንቃቄ እንተክላለን። የመብቀል ምጣኔውም ዘንድሮ አምና ካቻምና ከነበረው ሻል እንዲል እናደርጋለን። ይህ የዝናብ መጠንን ይጨምራል፣ የአየር ጸባይ ያረጋጋል፣ የምግብ ፍላጎታችንን በስፋት ለመመለስ ያግዛል። እንደዚህ መልካም አይነት ተግባር ላይ የሚሳተፉ ዜጎች በሙሉ ክብር ሊሰማቸው ይገባል። ከምናጠፈው በርካታ ጊዜ ውስጥ ውስኑን ቀንሰን ኢትዮጵያን በማልበስ ነገን ዛሬ እንድንተክል ሁላችሁንም በታላቅ ትህትና ጠይቃለሁ። መልካም ጅማሮ፣ ያማረ ፍጻሜ ይሁንልን። አመሰግናለሁ። ሰኔ 1 ቀን 2015 ዓ.ም አፋር ክልል። ፍርቱና፣ እጅግ በጣም አመሰግናለሁ። በዚህ ንግግር ላይ ሙያዊ ሀሳባቸው እንዲሰጡን ዶክተር መሳይ ሙሉጌታ በአዲስ አበባ ዩኒቨርሲቲ የሀገር ልማት ጥናት ኮሌጅ በማህበራዊ ኢኮኖሚያዊ ልማትና የአካባቢ ጥናት ተባባሪ ፕሮፌሰር አስተያየታቸው እንዲሰጡን ጋብዛለሁ። እኔም 6ኛ እትም የሆነውን የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የ2015 ንግግሮች የያዘውን ከመስከረም እስከ መስከረም የተሰኘውን መጽሐፍ ከተሰኘው መጽሐፍ ውስጥ የአረንጓዴ አሻራ 2ኛ ምዕራፍ ማስጀመሪያ ንግግር በደንብ አንብቤ ያለው። ስለሆነም ከዚህ የአረንጓዴ አሻራ ኢኒሼቲቭ ጋር በተያዘ በተወሰኑ ጉዳዮች ላይ ሙያዊ ሀሳቤን ማንሳት እፈልጋለሁ። ከነዚህ ውስጥ አንደኛው የመጽሐፉ ወቅታዊነት ነው። መጽሐፉ እጅግ በጣም ወቅታዊ ነው። በሀገራችን እየተከናወነ ያለው የአረንጓዴ አሻራ ኢኒሼቲቭ ዓለም በአየር ንብረት ለውጥ እየተጨናነቀችና መውጫ መንገድ እየፈለገች ባለችበት በአሁኑ ወቅት መሆኑ ነው ወቅታዊ የሚያደርገው አንዱ። ሁላችሁም እንደምታውቁት ሳይንቲስቶችም በዓለም አቀፍ ደረጃ እየተነበው ያሉት ከሆነ በዓለማችን ሁለቱ ዋልታዎች በሰሜን እና በደቡብ አካባቢ ያሉ የበረዶ ግግር መቅለጥ፣ የባህር ከፍታ መጨመር፣ የበለጠ ኃይለኛ የሙቀት ሞገዶች መከሰት፣ ድርቅና ጎርፍ አደጋዎች መብዛት እየተመለከት ነው ያለ ነው። በአሁኑ ጊዜ አካባቢያችን በተገቢ ሁኔታ ካልጠበቅን በሰው ሰራሽ የሙቀት አማቂ ጋዞች ምክንያት የሙቀት መጠን መጨመር እንደሚቀጥል ሳይንቲስቶች እየተነበዩም ይገኛሉ። እኛም ክስተቶቹን እያየን ነው በዚህ በሀገራችን። ስለሆነም አረንጓዴ አሻራ ኢኒሼቲቭ ከኛ ሀገር አልፎ ለሌላ የዓለማችን ክፍልም እጅግ በጣም ጠቃሚ ተግባር ነው። ስለሆነም የመጽሐፉ መታተም፣ የዚህ የንግግሩ መታተም እና መሰነድ በጣም ወቅታዊና አስፈላጊ ያደርገዋል። እንደ ሞዴልም ለሌሎች አገሮችም አልፎ ሊጠቅም የሚችል የተመሰገነ ተግባር እንደሆነ ነው የተገነዘብኩት ማለት ነው።
ሁለተኛው ሐሳብ መስጠት የሚፈልገው ዘላቂ ልማት ወይንም ሰስቴነብል ዴቨሎፕመንት ከመፍጠር አንፃር ንግግሩ ያለውን ጠቀሜታ ነው። ሁላችሁም እንደምታውቁት አንድ ሀገር ዘላቂ ልማት በአንድ ወቅት የተገኘ ወይንም የታጣው ገቢ ብቻ የሚወሰን አይደለም። ዘላቂ ልማት ወይንም ዘላቂ እድገት የምንለው ከተፈጥሮ አካባቢ ጥበቃና ከአካባቢ ደህንነት ጋር በቀጥታ ይገናኛል። የተፈጥሮ አካባቢያችን በአግባቡ ካልጠበቅን የኢኮኖሚ እድገቱ ዘላቂ ወይንም ቀጣይ ሊሆን አይችልም። የተፈጥሮ አካባቢን ወደ ተሻለ ሁኔታ መለወጥ ማለት አካባቢን አረንጓዴ ከማድረግ አንፃር የሚወሰድ እርምጃ ብቻም አይደለም። ድህነትን በዘላቂነት ለመቀነስና ዘላቂ ልማት ለማረጋገጥም ከፍተኛ አስተዋጽኦ እንዳለው ሁላችንም የምንገነዘበው የምናውቀው ጉዳይ ነው። አረንጓዴ አሻራ ኢኒሼቲቭ የምንለው ከብክለት ጋር በተያያዘ ሊከሰቱ የሚችሉ በሽታዎችን በመቀነስ አምራች ኃይልን ጤና እንደሚጠብቅ፣ ሁለተኛ ደረጃ የተፈጥሮ ሀብት መራቆትን በመከላከል የምግብ ዋስትናን ለማረጋገጥ እንደሚያግዝ፣ ታዳሽ ኃይል፣ ታዳሽ ግብርናና ኢኮ ቱሪዝምን በማሻሻል የኢኮኖሚ እድሎችን እንደሚያጎለብትና የስራ እድል በመፍጠርም ከፍተኛ አስተዋጽኦ እንዳለው ሁላችንም የሚገነዘበው ጉዳይ ነውና ንግግሩም በዚህ ሁኔታ መሰነዱ እጅግ በጣም ተገቢ መሆኑን የሚያሳይ ጉዳይ ነው። ሶስተኛውና በጣም አስፈላጊ ሆኖ ያገኘሁት የአካባቢ ጥበቃ መነቃቃትን ከመፍጠር አንፃር ነው ያየሁት። ሁላችሁም እንደምታውቁት ኢትዮጵያ አንድ ወቅት በግምት 50% የሚሆነው መሬቷ በደን የተሸፈነ እንደነበር በርካታ ዶክመንቶች ያሳያሉ። ነገር ግን በአካባቢ ጥበቃ ላይ ጥሩ ግንዛቤ ስላልነበረን ኢትዮጵያ እርቃናቸውን ሊቀሩ ከተቃረቡ ሀገሮች ተርታ ሆና ነበረ። ይሄ ያለ ገደብ የደን መጨፍጨፍና የተጨፈጨፈውን ያለመተካት ጉዳይ ውድ ባዮዳይቨርሲቲዎችን መጥፋትን ጨምሮ ስፍር ቁጥር የሌላቸው ችግሮችን እንዳስከተለ ሁላችንም የምናውቀው ነው። በግሪን ሌጋሲ ማዕቀፍ ከቅርብ ዓመታት ወዲህ ኢትዮጵያ በአስደናቂ ሁኔታ የአካባቢ የመታደስ ጉዞ እንደጀመረች ሁላችንም የምንገነዘበው የምናውቀውና በጣም የምናከብረው አሰራርም ነው። ይሄ ውጥን ኢትዮጵያውያን በማበረታታት ችግኞችን እንዲተክሉና እንዲንከባከቡ አነቃቅቷል። በዚህ ምክንያት በመላ ሀገሪቱ ለምለምና አረንጓዴ ፓርኮችን ደኖችን ማየት እንደጀመርን ሁላችንም የምናውቀው ጉዳይ ነው። የተፈጥሮ ምንጮችና ትንንሽ የውሃ አካላትም ወደ ቦታቸው እየተመለሱ ነው። አራተኛው የስራ እድልን ከመፍጠር አንጻርም ያየሁት ጉዳይ አለ። ሁላችሁም እንደምታውቁት የአረንጓዴ አሻራ ኢኒሼቲቭ የአየር ንብረት ለውጥን ጉዳትን ከመከላከል ባለፈ ለዜጎች ኢኮኖሚያዊ እድል ፈጥሯል። ስለሆነም ይሄ ኢኒሼቲቭ የስራ እድልንም እየፈጠረና አሁን በሀገራችንም በአፍሪካም እየታየ ያለውን የስራ አጥነትን ቁጥር በመቀነስ አንጻር ከፍተኛ አስተዋጽኦ እያደረገ እንደሆነ እንገነዘባለን። በመጨረሻ የማነሳው ይሄ ኢኒሼቲቭ ኢትዮጵያውያን ለጋራ ዓላማ ከማሰባሰብ አንጻር ከህዳሴ ግድብ ቀጥሎ ትልቁ እንደሆነ ነው የተገነዘብኩትና በመሆኑም ይሄ የክብር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ አግባብ ተሰንዶ መቀመጡ ለትውልድም እጅግ በጣም ጠቃሚ መልእክት እያስተላለፈ እንደሆነ ነው የተረዳሁት ለማለት ፈልጋለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ዶክተር መሳይ ሙልጌታ እጅግ በጣም አመሰግናለሁ ከተለያየ አቅጣጫ አይተው ይህን ሐሳብ ስለሰጡ። ከዚህ በመቀጠል ኢትዮጵያ የብሪክስ አባል ሆነች በሚል ርዕስ ገጽ 233 ላይ የቀረበውን ንግግር ሲያም ዱላ የ11ኛ ክፍል ተማሪ ነች እሷ ታነብልንና ከዛ ወደ አስተያየቱ እንሄዳለን።
ብሪክስ ከቅርብ ጊዜ ወዲህ በዓለም ላይ ካሉ ስብስቦች መካከል በህዝብ ብዛት፣ በኢኮኖሚ አቅሙ፣ በመደመጥ አቅሙ እያደገ የመጣ ቡድን ነው። ይህ ቡድን እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል። ከነዚህ ውስጥ 6 ሀገራት በአሁኑ መመዘኛውን አሟልተው የብሪክስ አባል መሆን ችለዋል። ይህ ለኢትዮጵያና ለኢትዮጵያ ህዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማሲ ድል ነው። አንደኛ፣ ኢትዮጵያ ስትመረጥ ታሪኳ፣ የህዝብ ብዛቷ፣ በተለይ አሁን በዓለም ላይ ከፍተኛ እድገት እያመጡ ካሉ ጥቂት ሀገራት መካከል አንዷ መሆኗ በእነዚህ ሀገራት ስለታመነበት ነው። ኢትዮጵያ ውስጥ ያለው የአረንጓዴ አሻራ፣ የአረንጓዴ ታዳሽ ኃይልና በግብርና ራስን ለመቻል እየተደረገ ያለው ጥረት እንዲሁም አጠቃላይ የሀገራዊ ምርት ወይም ጂዲፒ እድገት በዓለም ላይ በቁጥር ከሚጠቀሱ ከፍተኛ እድገት ካመጡ ሀገራት አንዷ በመሆናችን የኢትዮጵያ የመደመጥ አቅም እያደገ በመምጣቱ ኢትዮጵያን ማስገባት የደቡብ ደቡብ ትስስሩን እውን ያደርገዋል። የደቡብ ደቡብ ትብብሩ ኢትዮጵያ በሌለችበት ሙሉ አይሆንም በሚል አብዛኛው ባላቸው የጂዲፒ አቅም ከፍ በሚል ሀገራት የተወሰዱ ቢሆንም ኢትዮጵያ ባላት ተስፋና አጠቃላይ የእድገት ሂደት ለመመረጥ በቅታለች። ብዙዎች ለመካተት የሚፈልጉበት መድረክ ነው። በብዙ ትግል፣ በብዙ ንግግር የተገኘ ድል ነው። ለዚህም ቻይናን በእጅጉ እናመሰግናለን። ከፍተኛ እርዳታ አድርገውልናል። ህንድንም በብዙ እናመሰግናለን። ሩሲያንም በብዙ እናመሰግናለን። ብራዚልንም እንዲሁ። ደቡብ አፍሪካን አብዝተን እናመሰግናለን። ከሁሉም ጋር በነበረን ውይይት ኢትዮጵያ የብሪክስ ቤተሰብ አባል መሆን ለአፍሪካም ለደቡብ ደቡብ ትብብርም በዓለም ላይ ባላት የዲፕሎማሲ መደመጥ አቅምም ወሳኝ መሆኑን አምኗል። ከዚህ ባሻገር ከፕሬዚዳንት ሺ ጋር በነበረን ውይይት የሚቀጥለው ዓመት የዕዳ ክፍያ አጠቃላይ የዕዳ ማሸጋሸግ እስኪከናወን ድረስ ለአንድ ዓመት እፎይታ ሰጥተውናል። በብዙ መስኮች የትብብር ስምምነት አድርገናል። ያም በጣም በጣም ትልቅ ውጤት ነው። ዛሬም እንደሰማችሁት ከህንድ ጠቅላይ ሚኒስትር ሙዲ ጋር በነበረን ስብሰባ በሳይንስና ቴክኖሎጂ፣ በወታደራዊ፣ በንግድና ኢንቨስትመንት አብረን ለመስራት ተስማምተናል። አጠቃላይ የሚታየው ድባብ ኢትዮጵያ ትልቅ ሀገር ናት፣ ታሪክ ጠገብ ሀገር ናት፣ ተስፋ ያላት ወጣት ሀገር ናት። አሁን እየተመዘገበ ያለው ድል፣ እየተመዘገበ ያለውን ኢንቨስትመንት፣ እየተመዘገበ ያለውን ለውጥ ኢትዮጵያውያን በውል ባይረዱትም ዓለም በደም ተገንዝቦ በዚያ ደረጃ እውቅና እየሰጠ ይገኛል። እንደሰማችሁት ዓለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው። ለእኛም ትልቅ ድል ነው። ኢትዮጵያ ባለፉት ጥቂት 10 ዓመታት ከተመዘገቡ ትላልቅ ዲፕሎማሲያዊ ድሎች አንደኛውና ዋነኛው ሊባል ይችላል። ዝም ብሎ መግባት ሳይሆን በኢኮኖሚ እድገት፣ በህዝብ ብዛት፣ በዓለም በመደመጥ አቅማችን፣ ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር እሷን ጥለን አፍሪካን አካተን ማለት አንችልም የሚል ድምዳሜ ተደርሶ ጭምር ስለሆነ የገባ ነው። ቡድን ውስጥ መቀላቀላችን ብቻ ሳይሆን በቡድን ውስጥ ባሉ አባላት ያለንን ተደማጭነትና ያለንን ግንኙነት ጠንካራ እንዲሆን አድርጓል። ይህም በጣም ትልቅ ድል ነው። ለመላ ኢትዮጵያ ህዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። በተደጋጋሚ እንዳልኩት ወደፊትም ይቀጥላል። ኢትዮጵያ ትበለጽጋለች፣ የአፍሪካ ኃይል ምንጭ ትሆናለች፣ በአፍሪካ ውስጥ ትልቅ ተደማጭነት ያላት ካላቸው ሀገራት ትሆናለች። ባልገባንባቸውና መግባት በሚገቡ መድረኮች ሁሉ እየተሳተፈች ድምጿን በአህጉር ደረጃና በዓለም ደረጃ የምታስደምጥ ሀገር ትሆናለች። በውስጣችን ጥቃቅን ችግሮች አሉ፣ ያልገቡን ነገሮች አሉ። እነሱ እየገቡን እየተፈቱ አንድ እየሆንን እየተደመርን ታላቋን ለልጆቻችን የኩራት ምንጭ የሆነች ኢትዮጵያን መፍጠር ይኖርብናል። ጉዟችን ይህን ነው የሚያመላክተው። በስንዴ ያገኘነው ድል፣ በአረንጓዴ አሻራ ያገኘነውን ድል፣ በከተሜነት እየፈጠርነው ያለውን ድልና አጠቃላይ በጂዲፒ ያመጣነውን እድገት አሁን በዲፕሎማሲ እየደገምን ነው። ይህን አጠናክረን እንቀጥላለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አመሰግናለሁ። ነሐሴ 18 ቀን 2015 ደቡብ አፍሪካ። ሲያም እጅግ በጣም አመሰግናለሁኝ። በዚህ ንግግር ላይ ጆቴ ወርቅ ጉደታ አየለ በኢትዮጵያ ብሔራዊ ባንክ የፋይናንስ ዘርፍ ከፍተኛ አማካሪ ናቸው።
በዚህ ላይ አስተያየት እንዲሰጡን በአክብሮት እጋብዛለሁ። በዚህ ንግግር መግቢያ ላይ እንደምናየው ብሪክስ የምንለው ቡድን እንግዲህ በኢኮኖሚ በህዝብ ብዛት እንዲሁም በተደማጭነት ያደገ የመጣ የሀገራት ስብስብ ነው። እነዚህ ሀገራት ለምን ተሰባሰቡ የሚለውን በቅድሚያ ብናይ እንግዲህ እነዚህ ሀገራት የተሰባሰቡት የጋራ በሚያደርጓቸው ጉዳዮች ላይ በትብብር ለመስራት ነው። እንግዲህ የተወሰኑትን እነዚህ ንጋራ የምንላቸውን ጉዳዮች ለመጥቀስ አንደኛ አሁን ያለው የዓለም አቀፍ አስተዳደርና ስርዓት በፍትሃዊነትና በእኩልነት ላይ የተመሰረተ እንዲሆን የበኩላቸውን አስተዋጽኦ ለማድረግ ነው። እንዲሁም እያደጉ ያሉ እንደ ኢትዮጵያ ያሉ ሀገራት በእነዚህ አስተዳደሮች እና በዓለም ግንኙነቶች ላይ ያላቸውን ውክልናም ለመጨመር ነው። እንዲሁም አሁን ላይ የምናያቸውን ብዙ የዓለም ተግዳሮቶች ከዚህ በፊትም ያሉ ችግሮችን እነዚህ የዓለም አስተዳደሮች ለመፍታት የሚያስችል አቅም ለመጨመር ነው። እንዲሁም በተጨማሪ የብሪክስ ማዕቀፍ ውስጥ የሚሳተፉ ሀገሮች ለእድገታቸው፣ ለልማታቸው የትብብር መድረክ ለመፍጠርና አብረው ለመስራት ነው ማለት ነው። እንግዲህ እዚህ ንግግር ላይ እንደምናየው ይህ ብሪክስ የምንለው ስብስብ እንግዲህ የሀገሮች ስብስብ ነው እንጂ ከዚህ በፊት እንደምናውቃቸው ባለብዙ ወገን ተቋማት ድርጅት አይደለም። የራሱ መቀመጫም ሆነ ጽህፈት ቤት የለውም። ይልቁኑ ተግባሮቹን የሚያከናውነው የተለያዩ የመንግስት መዋቅሮችን መንግስታዊ የሆኑ ድርጅቶች በሚያደርጓቸው ስምምነቶች እንዲሁም የሲቪክ ማህበራት በሚደርሱባቸው ትብብሮች ነው ማለት ነው። እንግዲህ ይህንን ስለ ብሪክስ ካልን ብሪክስ መቀላቀላችን ምን ማለት ነው የሚለውን እዚህ ጽሁፍ ላይ እዚህ ንግግር ላይ በደንብ እናየዋለን። እንግዲህ በክቡር ጠቅላይ ሚኒስትሩ ንግግር ላይ እንደተገለጸው እኛ የብሪክስ አባል ለመሆን ጥያቄ ባቀረብንበት ጊዜ ከአርባ የማያንሱ ሀገሮች ተመሳሳይ ጥያቄ አቅርበው ተቀባይነት ያገኘው የስድስት ሀገሮች ጥያቄ ነው። ከዚህ ውስጥ እንግዲህ የኢትዮጵያ ጥያቄ ተቀባይነት አግኝቷል ማለት ነው። ይህም ንግግሩ ላይ እንደሰማ ነው ከፍተኛ የሆነ ጥረት ንግግር የጠየቀና ከፍተኛ የሆነ የዲፕሎማሲም ድል ነው ማለት ነው ለኢትዮጵያ። ይሄ የሚሆነው እንግዲህ የብሪክስ አባል ሀገራት በኢትዮጵያ ላይ የጣሉትንም እምነት ማሳያ ነው። እዚህ ንግግር ላይ እንደምናየው እንግዲህ እምነት ከምን መነጨ የሚለውን ለማየት ያው እንደምናውቀው ኢትዮጵያ ካላት የህዝብ ብዛትና የኢኮኖሚ አቅም እንዲሁም ደግሞ በተለይ ባለብዙ ወገን ኦር መልቲላተራል በምንለው ዲፕሎማሲ ውስጥ የብዙ የአስርት ዓመታት ልምድ ከግምት ውስጥ በማስገባትና የደቡብ ማዕቀፉን ደግሞ ከማጠናከር አንጻር ኢትዮጵያ በአፍሪካ ውስጥ ያላትን ታሪካዊና አሁናዊ ቦታ ከግምት ውስጥ በማስገባት ነው ማለት ነው። እንግዲህ ብሪክስን መቀላቀላችን ምን ይጠቅማል፣ ኢትዮጵያ ምን ይፈይዳል ወደሚለው ስንመጣ እንግዲህ ብሪክስ በሶስት ዋና ዋና ጉዳዮች ላይ አበክሮ የሚሰራ ህብረት ነው። በመጀመሪያ በፖለቲካና በደህንነት ጉዳዮች፣ በሁለተኛ በህዝብ ለህዝብና በባህል ልውውጦች፣ እንዲሁም በሶስተኛና በዋነኛነት በፋይናንስና በኢኮኖሚ ጉዳዮች ላይ የትብብር ማዕቀፍ ነው ማለት ነው። እንግዲህ እነዚህ ሶስት ዋና ዋና ተግባራት ደግሞ ለማየት እንደሚቻለው ኢትዮጵያ ካስቀመጠቻቸው የልማትና የእድገት ግቦች ጋር በጣም አብሮ የሚሄድ ነው ማለት ነው። እንግዲህ በፋይናንስና በኢኮኖሚ ዙሪያ ያሉትን ትንሽ ዘርዘር አድርጎ ለማየት በፋይናንስ ዙሪያ እንግዲህ ሀገራችን አሁን ከምታገኘው የተለያዩ የፋይናንስ ሶርሶች በተጨማሪ በዚህ ማዕቀፍ ውስጥ ተጨማሪ እገዛ ለማግኘት ይረዳል። በዚህም ዘርፍ ንግግሩም ላይ እንዳደመጥ ነው አንድ ማሳያ የሚሆነው እንግዲህ ያኔ ይሄ ዜና በተበሰረበት ሰዓት ባልተለመደ መልኩና ወጣ ባለ መልኩ ከቻይና ጋር የተደረሰ የብድር ፎይታ ወይም ማሸጋሸግ አንድ በጣም ጥሩ ማሳያ ነው ማለት ነው። ከዚህም በተጨማሪ እንግዲህ የብሪክስ አባል ሀገራት የተወሰኑ አባል ካልሆኑ ሀገሮች ጋር ያቋቋሙት የኒው ዴቨሎፕመንት ባንክ የሚባል ባንክ አለ። ይሄም በተለይ ልማትና ኢንፍራስትራክቸር ጋር ተያይዞ ያሉ የፋይናንስ ፍላጎቶቻቸውን ለማሟላት ያቋቋሙት ነው። እንግዲህ ኢትዮጵያም እዚህ ባንክ ውስጥ ለመግባት ጥያቄ አቅርባ አሁን በሂደት ላይ ነች ማለት ነው። በተጨማሪም እነዚህን ሀገሮች ብራዚልን፣ ህንድን፣ ቻይናን፣ ሌሎቹንም ስናይ በተለይ ባለፉት 5-6 ዓመታት በጣም በመቶ ሚሊዮን የሚቆጠሩ ዜጎቻቸውን በዲጂታል ፋይናንስ ዘርፍ
ከፋይናንስ ስርዓቱ ተጠቃሚ ያደረጉና በዚህ ደረጃ ዓለምን እየመሩ ያሉ ሀገራት ናቸው። ስለዚህ ከዚህም አንጻር ኢትዮጵያ አሁን ለያዘችው የፋይናንሻል ኢንክሉዥን አጀንዳም ከፍተኛ የልምድ የእውቀት ልውውጥ የሚደረግበት ነው ማለት ነው። እንዲሁም አሁን ያለው የብሪክስ የ2020 እስከ 2025 ያስቀመጡትን የኢኮኖሚ ማዕቀፍ ብናየው ይሄ ዲጂታል ኢኮኖሚ የሚባለውን ነገር እንደ አንድ ቁልፍ ተግባራቸው ይዘውታል። ይሄም ኢትዮጵያ ውስጥም ክቡር ጠቅላይ ሚኒስትሩ የሚመሩትን የዲጂታል ፋይናንስ የዲጂታል ኢኮኖሚ ግቦችን ለማሳካት ከፍተኛ አስተዋጽኦ ያደርጋል ማለት ነው። ከፋይናንስም ውጪ እንግዲህ በኢኮኖሚው ስናየው አዳዲስ የንግድ መዳረሻዎችን ከማግኘት አንጻር፣ ኢንቨስትመንትን ከመሳብ አንጻር፣ እንዲሁም በማኒፋክቸሪንግ ዘርፍ በተለይ እነዚህ ሀገሮች በጣም በትኩረት የሚሰሩ ከመሆናቸው አንጻር ኢትዮጵያ ከፍተኛ ጠቀሜታ ታገኛለች ማለት ነው። በሌላ አንጻር የብሪክስ አባል ሀገሮችን ስናያቸው ወደ ውጭ ዜጎቻቸው በቱሪዝም መልክ የተለያዩ ሀገር የመጎብኘት ከፍተኛ ልምድ ያላቸው ናቸው። እንግዲህ ይህንን ካልን አሁን ላይ ምን እያደረግን ነው የሚለው ላይ እንደው ትንሽ ለመናገር እንግዲህ አሁን ላይ ኢትዮጵያ የብሪክስ ሙሉ አባል ሆናለች እንደምታውቁት። ይህንንም ከዚህ ማዕቀፍም ተጠቃሚነቷን ለማረጋገጥ ሸርፓ የምንለውን ወይም ዋና ተጠሪ በመመደብ እንዲሁም የተለያዩ የሚኒስትሮች ታስክ ፎርስ እንዲሁም የከፍተኛ ባለሙያዎችን ታስክ ፎርስ በማቋቋም በንቃት እየተሳተፈች ትገኛለች ማለት ነው። በጣም አመሰግናለሁ። እጅግ አመሰግናለሁ ወይዘሮ ጆቲ ወርቅ። ይሄ ብሪክስ ኢትዮጵያ አባል መሆኗ በተለያዩ የኢኮኖሚ ዘርፎች ላይ የሚኖረውን አስተዋጽኦ እና ለወደፊት እድገታችንም የሚኖረውን የሚያመጣውን ኢምፓክት ጭምር ነው የገለጹልን። እጅግ በጣም አመሰግናለሁ። ክቡራትና ክቡራን እንግዶቻችን፣ ተማሪዎች በንባብ ምሁራን የግል ምልከታችሁን በማካፈል አብራችሁን ስለቆያችሁ እናመሰግናለን።